እንቅልፍና እድሜ የሀበሻ ሌሊቶች ከበውቀቱ ስዩም። ክፍል ሁለት፣ ማየትና መጋረድ። ካሱ ለብዙ ዘመን የኖረበት ክፍሉ እንደ ቀድመ ዓለም ተዘበራርቋል። ለምሳሌ ወደ ወለሉ ብንመለከት ፓንቶች፣ የሱ ፓንት፣ የሚስቱ ፓንት፣ ያንዲት የቀድሞ ተማሪው ፓንት እዚህም እዚያም ወዳድቀዋል። በአቧራና በላብ ደድረው እንደ ጫማ የቃጣቸው ካልሲዎች ግራ ቀኝ ተበታትነዋል። በፊታቸውም በጀርባቸውም ምርጫ ምርጫ የሚሉ ጋዜጦችና ካልበም የሾለኩ ፎቶግራፎች ምንጣፉን በከፊል ሸፍነውታል። እስካሁን ያለውን ብቻ ሳይሆን ወደፊት የሚጠርገውን ቆሻሻ የተሸከመ የሚመስል ትልቅ ከረጢት የበሩን ጠርዝ ተንተርሶ ተኝቷል። ወደ መጽሐፍ መደርደሪያውን እንመልከት። የቪዲዮ ቴፖች ጥራዝ አክለው ከመጽሐፍት ጋር ተቀላቅለዋል። የፕሌይቦይ ቪዲዮ ቴፕ ከእስክንድሪያው መነኩሴ ከአባ አርጌነስ ድርሳን ጎን ተቀምጧል። ወደ ግድግዳው እንመልከት። በየማዕዘኑ አራት ስዕሎች ተሰቅለዋል። ሦስቱን እንዝለላቸው። አራተኛው የሶቅራጥስ አሟሟት የተሰኘ ነው። ይህንን ስዕል ዴቪድ የተባለ ሰዓሊ በዘይት ቀለም ጀምሮት ካሱ በአቧራ አጠናቀቀው። ሶቅራጥስ በሚላቀሱ ደቀ መዛሙርት ታጅቦ ስኒ ወደ አፉ ሲያስጠጋ በስዕሉ ላይ ይታያል። የተማሩ ሰዎች እስኪነግሩን ድረስ ሊቁ እንዲያ በመዝናናት የጨበጠው ስኒ አቦል ቡና እንጂ የሚገድል ሄምሎክ መርዝ አይመስለንም። ከዚህ ስዕል በታች ወረድ ስንል ሼልፍ ላይ የካሱ ሚስት የስቴላ ፎቶግራፍ ይታየናል። ምስሏ ውብ ነበር። ምስሏን ያጠረው መስታወት ግን በርጥበት ተበላሽቷል። አሮጌው ኮርኒስ ሲሆን የሶቅራጥስ ስኒ ማን ፎቶ ላይ እንዳንጠባጠበ አይታወቅም። ካሱ ይህንን ሲያይ የሸሚዙን ክናድ ሰብስቦ ክፍሉን ማሰናዳት ጀመረ። ከአንድ አነስተኛ ጠረጴዛ ጀመረ። ጠረጴዛውን ብድግ አድርጎ ትከሻው ላይ ተሸክሞ የሚያስቀምጥበትን ትክክለኛ ቦታ ባይኑ ሲመርጥ ጥቂት ደቂቃዎች አለፉ። የክፍሉ ወለል እምብርት ላይ ያስቀምጠው ወይስ ጥግ ላይ? ለጠረጴዛ ማስቀመጫ ትክክለኛ ቦታ ከማግኘት ጠረጴዛ መስራት ይቀላል ብሎም አሰበ። ጠረጴዛውን አንከርፍፎ እንደያዘ መሬት ላይ በወዳደቁ ጋዜጦች ላይ አይኑን ድንገት ጣለ። ከጋዜጦች የመጀመሪያው ገጽ ላይ ካሉት ፎቶዎች መካከል የጂሚ ካርተርን መልክ ቀድሞ ለየው። ጂሚ ካርተር የኢትዮጵያን የምርጫ ሥርዓት ለመታዘብ ሊመጡ እንደሆነ ጋዜጣው ይናገራል። የዩኒቨርሲቲ የታሪክ መምህር ቢሆንም ንቁም ሆነ ፍዝ የፖለቲካ ተሳትፎ አልነበረውም። ቶሎ ቶሎ ሥርዓተ መንግሥት መቀየር፣ ቤት መቀየርና ሥራ መቀየር ከሌሎች ጋር የማይጋራቸው ጣጣዎቹ ናቸው። በአንድ ንጉሥ አገዛዝ ስር፣ በአንድ ቤት ጣራ ስር ለብዙ ዘመን መኖር ስለሚችሉ በአባቱ ዘመን በነበሩ ሰዎች ይቀና ነበር። ልጅ እያለ አባቱ በየማለዳው አንድ ሰዓት ላይ ዳዊታቸውን ይደግሙ ነበር። እንጨትና ውሃ በሌለበት ምድረ በዳ ከሚለው ይጀምሩና መዝሙሩን ያነበንባሉ። ድምፃቸውን አሰምተው ስለሚደግሙ ካሱ አብዛኛውን መዝሙር በቃሉ አጥንቶት ነበር።
ከጀርባቸው ይቆምና ጭራውን እየነሰነሰ ወደ አይናቸው አቅጣጫ የሚፈልሱትን ዝንቦች ያባርላቸዋል። በድግግሞሽ ብዛት ካሱ የአባቱን ጥቃቅን እንቅስቃሴዎች ቅደም ተከተልና ትርጓሜ ያውቅ ነበር። በአባቱ ዳዊት ደገማ ጊዜ የሚመላለሱት ዝንቦች እንኳ የጊዜ ቅጥያ አሊያም የጭራው አካል የሆኑ ይመስል በዚያች ሰዓት መመላለሳቸውን አስተጓጉለው አያውቁም ነበር። ከፀሐይ በታች አዲስ ማለዳ አዲስ የዳዊት ንባብ አለመኖሩ ካሱን አሰልችቶት አያውቅም። እንዲያውም አንድ ቀን አባቱ አንድ ሰዓት ላይ የሚደግሙትን ዳዊት ወደ ሦስት ሰዓት ቢያሸጋግሩት ወይም ዝንቦቹን እንዲያባርር የሰጡትን ጭራ በወይራ ግንጣይ ቢተኩት ዓለሙ ከግዙፍ ሥርዓቱ ተስተጓጉሎ ቡለኑ እንደ ሾለከበት ወፍጮ ቀጥ እንደሚል ይገምት ነበር። አባቱ ገናዥ ነበሩ። ከማለዳው ሦስት ሰዓት ላይ ለግንዘት ይወጣሉ። ከዘውትር መርሃ ግብራቸው እንዳይስተጓጉሉ እግዚአብሔር ሁል ጊዜ ማለዳ ሦስት ሰዓት ላይ አንድ ሰው የሚገድል ይመስለው ነበር። ካሱ በዩኒቨርሲቲ ውስጥ በመምህርነት ለብዙ ጊዜ ከሠራ በኋላ እንደ ጓደኞቹ ለመቀየር ወይም ለመሸጋሸግ ምንም ጥረት ሳያደርግ ቀረ። ስቴላ የተሻለ ደሞዝ ያለው ሥራ ለምን እንደማይፈልግ ስትጠይቀው ታሪክ ብቻ ሳይሆን የታሪክ መምህርም ራሱን ይደጋግማል አላት። የምሩን ነበር። ከዩኒቨርሲቲ ወጥቶ የተሻለ ደሞዝ የሚያገኝበት ዕድል እንዳለው ያውቃል። ግን የተሻለ ደሞዝ አዲስ ባልደረቦችንና አዲስ አለቆችን ከመላመድ ጋር ይሄ ሲነጻጸር ኢምንት ሆኖ ታየው። ስቴላ ወደ ውጪ ከሄደች በኋላ አሁን የሚኖርባትን ክፍል ለቆ የተሻለ ቤት እንዲከራይ አሳስባው ነበር። እሺ ቢልም ሳያደርገው ቀረ። አሁን ወለሉ ላይ ከተንጠባጠቡ ጋዜጦች አንዱ ላይ ካርተር በቅርቡ አዲስ አበባ እንደሚገቡ ተጽፎ ሲያይ ፍርሃት ተሰማው። ምርጫውን ተከትሎ የሚመጣውን ደም መፋሰስ እንደ ነቢይ አስቀድሞ ስለታየው አልነበረም። የምርጫው ዜና የለውጥ ግዴታዎቹን ስላሳሰበው ነው። ቤት መለወጥ፣ ሥራ መለወጥ፣ የቤት ዕቃዎችን አቀማመጥ መለወጥ። አሁንም ጠረጴዛውን አንከርፍፎ እንደያዘ ነው። ለጠረጴዛ የሚመች ቦታ እስካሁን አለማግኘቱ ገረመው። ወዲያ ወዲህ አይኖቹን ማመላለስ ጀመረ። ቀና ሲል ሸልፉ ላይ እርጥበት ከከበበው የሚስቱ የስቴላ ፎቶግራፍ ጋር ተገጣጠመ። የዛሬ ሁለት ዓመት ሳይሆን አይቀርም ማታ ጎን ለጎን ተኝተው እንደ ጸነሰች ነገረችው። ልቡ በኃይል ስለመታ ጉሮሮውን አንዳች ነገር ስላፈነው ምንም መመለስ ሳይችል ቀረ። እጆቹን በዝግታ ልኮ ሆዷ እንዳበሰው ታቦተ ጽዮንን እንደ መንካት የማይታመን ትንግርት ሆነበት። ልጁን ሳይሆን ልጅነቱን የምትወልድለት መሰለው። ካልጋው ዝግ ብሎ ወርዶ መብራቱን አበራው። ቴፕ ሪከርደሩ ውስጥ ካሴት ጨምሮ ማጫወቻቸውን ተጫነው። ከዚያ ከግርጌ ያገኘውን ፎጣ በልጅ አምሳል አሽሙልሙሎ ከታቀፈ በኋላ ከግራ ወደ ቀኝ መወዛወዝ ጀመረ። በተኛችበት ሆና እየሳቀች ተመለከተችው። ጎትቶ ካስነሳት በኋላ በዝግታ ጥቂት አስደንሷት፣ ይብቃሽ ይብቃሽ፣ ከዚህ በኋላ ከደነሽ ልጄ ትደክምብኛለች አላት። ገና ባንድ ወሩ አለችው። አዎ ባንድ ወሯ አለ ካሱ። እስከ 9 ወር መታገስ እንደማልችል ስለምታውቅ ልጄ በፍጥነት ትመጣልኛለች። መቀለዱ ነበር። እድል ግን ቀልዱን የምር አደረገችው። ከጥቂት ሳምንታት በኋላ ስቴላን አስወረዳት። ሐዘኑ እንዳለፈላት እንደገና ለመሞከር
ወሰነ። ከጭንዋ ስር ወሩን ጠብቆ የሚፈሰው ደም ሳይነበብ እንደተመለሰ ደብዳቤ ልቡን ይሰብረው ጀመር። ከሶስት ወራት በኋላ እንደገና ጸነሰች። እንደተመኘው ሴት ልጅ ተወለደችለት። ወደ ሥራ ሲሄድ አለወትሮ ካላፊ አግዳሚው መካከል ትንንሽ ሴት ልጆቹን ነጥሎ ማየት ጀመረ። ምን እንደሚያምርባቸው፣ ምን ጫማ እንደሚመቻቸው፣ ምን ጨዋታ እንደሚያስደስታቸው ማወቅ ፈለገ። በየምሽቱ ለስቴላ እቅፍ አበባና ቸኮሌት ይዞላት ይመጣል። ከዚህ በፊት እንዲህ ያለ ልማድ አልነበረውም። ከእሷ ጋር ፍቅር በጀመረ ሰሞን እንኳን ይህንን አላደረገውም። ለምን? ሴት መውለድ ሴት ከመውደድ ይበልጣልን? አዎ፣ ለወንድ ልጅ ሴት መውለድ ሴት ከመውደድ የማያገኘውን የሕይወት ትርጉም ይሰጠዋል አለ ካሱ። በሕይወታችን አንድ ቀን ምነው ወፍ በሆንኩ ብለን እንደ ዳዊት የምንዘምርበት ጊዜ አለ። ወፍነት ከሰውነት የሚበልጥ ሆኖ አይደለም። ሰውነታችን ወድሞ ከፍርስራሹ ስር እርግብ ሆነን እንድንነሳ መፈለጋችንም አይደለም። ራቁት ተኝተን ላባ ለብሰን እንድንነቃ መመኘታችንም አይደለም። ምነው ወፍ በሆንኩ? ባንዴ ወፍም ሰውም የመሆን ምኞት ነው። ህላዌን እንደ አሮጌ ጨርቅ የመቀየር ሳይሆን አቋራጭ ህላዌ የመፈለግ ምኞት ነው። ከሰው ዕድልም ከወፎች ጥቅምም ባንዴ የመካፈል ፍላጎት ነው። እንግዲህ ካሱ በገሃድ ባይሆንም ምነው ሴት በሆንኩ ብሎ የተመኘበት ጊዜ ይኖር ይሆናል። የገዛ ገላውን ከስቴላ ገላ አሳንሶ አይደለም፣ አማራጭ ገላ፣ አማራጭ መንፈስ መፈለጉ ነው። በወንድ ዓይን የተጋረደበትን በሴት ዓይን ለመሞከር መመኘቱ ነው። ተፈጥሮ ይህንን ምኞት የምታሳካበት የእጅ አዙር መላ ነበራት። የገዛ ገላውን ክፋይ ሴት አድርጋ በሚስቱ ሆድ በኩል ላከችለት እና ከዚያ በፊት ተሰምቶት የማያውቀው ደስታ ተሰማው። ለስቴላ በየምሽቱ እቅፍ አበባና ቸኮሌት ይዞላት ይመጣም ጀመር። በየቀኑ የሚያመላልሰው አበባ የቤቱን ሩብ ሸፈነው። በጠረጴዛዎች ላይ፣ በአልጋው ግርጌ፣ እንዲሁም በመጻሕፍቱ መደርደሪያ እቅፍ አበባ የአበባ ቁልል ነበር። ካሱ ይጠንቀቅ፣ የአበባ ብዛት የመጪው ቀብር ንግርት ነው። ልክ ነው። አራት ወር ባልሞላ ጊዜ ውስጥ ልጁ ሞተች። ታማ ነበር። ከታመመች ከጥቂት ቀናት በኋላ ጡት መጥባት አቆመች። አንድ ቀን ከሥራ ሲመለስ ስቴላ ልጅቱን አቅፋ ከታመመች ወዲህ ዘወትር እንደምታደርገው በማንኪያ ውሃ እያጠጣቻት ነበር። ውሃው እንደ ወትሮው ወደ ጉሮሮዋ ሳይገባ ከንፈሯ ጠርዝ ላይ ፈሶ ቀረ። ስቴላ ማንኪያውን አሽቀንጥራ ማልቀስ ጀመረች። ካሱ ሆዱ ተገላበጠበት። ፊቱን አዙሮ ከቤቱ ወጣ። ብዙም ሳይቆይ ተመልሶ ከሚስቱ እጆች ላይ ልጁን ተቀበላት። በሚንቀጠቀጡ ጣቶች ትንንሽ ዓይኖቿን ለስንት ዓለም ከደናቸው። አባቱ ነጋዴ ነበሩ ናቸው። ካሱ ባደገበት መንደር እሳቸው የሚታወቁት ግን በገናዥነታቸው ነበር። በመንደሩ ውስጥ ሰው ሲሞት የሙታን ቤተሰብ ጥሪ ያቀርብላቸዋል። ሳያመነቱ ግብዣውን ይቀበላሉ። የመንደሩ ሰዎች በጣም ይፈሯቸውና ያከብሯቸው ነበር። ምክንያቱም የካሱ አባት ስውር ሥልጣን አላቸው። አንድ ቀን የሰፈሩ ሰዎችን ያገጠጠ ደረትና የለተተ ጡት አንገቱን የደፋ ያለ ከልካይ መታዘብ የሚችሉበት ሥልጣን አላቸው። ካሱም አባቱን ያከብራቸውና ይወዳቸው ነበር። ለሱ ሞት
ከእግዚአብሔር የአትክልት ስፍራ መባረር ነው። ለዚህ ምስክሩ ያማረው ጠረናቸውን መለወጡ ነው። ለዚህ ምስክሩ ያማረው ጠረናችን መለወጡ ነው። ምናልባት መቃብር ላይ አበባ የምናስቀምጠው የአበባውን መልካም መዓዛ ወደ ሙታን ለማጋባት ይሆናል። የሞተን ሰው ቤተሰቡ ሳይቀር ይተዋል። ሰዎች ሙት ወዳጆቻቸውን ለመገነዝ የአባቱን እርዳታ የሚጠይቁት ለዚህ ነው። አባቱ ግን ያለምንም መጠየፍ ወደ ሙታን ክፍል እንደሚገቡ ያውቃል። ለሱ ሙታንን እስከ መቃብር የሚያፈቅር እግዜር አይደለም፣ ቤተሰብ አይደለም፣ አባቱ ብቻ ናቸው። አባቱ በሕያውነትና በመበስበስ መካከል ያሉ ብቸኛ ሰው ሆነው ይታዩት ነበር። አባቱም መገነዝ በመቻላቸው ራሳቸውን ያከብሩና ይወዱ ነበር። በእድሜ እየገፉ ሲመጡማ ሥራው ሱስ ሆነባቸው። አስከሬን ራስጌ ሸብረክ ብለው የተከፈተ አፍ ሲዘጉ፣ የደነገጡ ፈጣጣ ዐይኖች ሲያለብሱ፣ እጆችን በእምብርት ግርጌ ሲያነባብሩ ሞት ያፈረሰውን ከተማ መልሰው ያንሰራሩ ይመስላቸዋል። የሞትን የበላይነት የተገዳደሩ፣ የሞትን ልፋት መና ያስቀሩ ይመስላቸዋል። ወደ መጨረሻው የተቃረበ እንደሳቸው ያለ ሰው ከግንዘት በስተቀር ሞትን የሚያክል ጠላት የሚበቀልበት መንገድ የለውም። ልጁ በተቀበረች ጥቂት ሳምንታት ስቴላ ተሰራበት በነበረው የጉዞ ወኪል አማካኝነት ወደ እንግሊዝ አገር ሄደች። ከዚህ በፊት ሁለት ጊዜ እንዲህ አይነት እድል ብታገኝም እንግሊዝ አገር በደስታ የሚቀበሏት ዘመዶቿ እንዳሉ ብታውቅም እድሉን ሳትጠቀምበት ቀረች። አሁን ለምን ለመሄድ ፈለገች? ካሱን ማየት አስጠልቷት ነበር። አልተወሰነ ጊዜ እንደ ወፍ በራ እሱን በማታይበት ቦታ መሄድ ፈለገች። እሱ ግን ብቻዋን ተኮርትማ እንኳን እንድትቀመጥ አይፈቅድላትም። እንደ ልቧ እንድታለቅስ እድል አይሰጣትም። በጠንካራ ክንዱ ያቅፋትና በጣቶቹ እንባዋን ይጠርግላታል። ልጇን የገነዘበት ጣቱ የሞት ጣት መስሎ ይታያታል፣ ይቀፋታል። ከዚህ ጣት በብዙ ማይል ርቆ የመቆየት እድልን ያለ መቅማማት መቀበል ነበረባት። ካሱ የእንግሊዝ ጉዞዋን እንባዋን የሚጋርድላት አጋጣሚ አድርጎ በጸጋ ተቀበለው። አንድ ሌሊት ጀርባዋን ሰጥታው ተኝታ እያለ እጁን ሰዶ ፊቷን ነካው። ጣቶቹ ሽፋሽፍቷ ስር ረጠቡ። በጨለማው ውስጥ እጅግ አስቀያሚ ሴት ሆና ታየችውና እጁን ሰበሰበ። በውሃ ቀለም እንዳማረ ስዕል ፊቷን ትንሽ እርጥበት እንደሚያበላሸው ያውቃል። ሞት ወደ ቤቱ ገብቶ መጀመሪያ የልጁን ገላ፣ ቀጥሎ የሚስቱን ቁንጅና እንደቀበረበት አወቀ። የለቅሶ ተቃራኒ ሳቅ አይደለም፣ ቁንጅና ነው። በተገለጠለት ጥበብ ሁሉ አባብሎ ወደ ደስታዋ ሳይሆን ወደ ቁንጅናዋ ሊመልሳት ፈለገ። እጁን ወደ ሆዷ ላከና አይዞሽ የኔ ማር፣ በሦስተኛው ጥሩ እንደሚሆን ጥርጥር የለኝም አላት። ይህንን ከተናገረ በኋላ ግን መልሶ ጸጸተው። ቀጥላ ምን ለማለት ፈልገህ ነው እንደምትለው ስለገመተ በፍጥነት ምላሽ ማፈላለግ ጀመረ። ምን ለማለት ፈልገህ ነው አለችው እንደ ጠበቀው ቱግ ብላ። ልለው የፈለግኩት እንኳን እንትን ያው መቼም ሶስት ቁጥር ከትንሣኤ ጋር የተያዘ ቁጥር ነው ብዬ ነው። ተንተባተበ። ማለት አለችው ከቅድሙ በለዘበ ቁጣ። ዮናስ በሦስተኛ ቀኑ ከአሳ ነባሪ ሆድ እንደወጣ፣ ኢየሱስ በሦስተኛ ቀኑ ከመቃብር እንደተነሳ ካስታወሳት በኋላ ለሦስተኛ ጊዜ ከወለዱ እንደሚሳካላቸው ነገራት።
ለጥቂት ደቂቃዎች ያክል ዝም አለች። ያመጣው ምሳሌ እንዳጽናናት ገምቶ በጨለማው ውስጥ ፈገግ ማለት ሲጀምር የኔን ማህፀን ከአሳነባሪ ሆድ ጋር ስታመሳስለው ትንሽ አታፍርም? ብላ ከቀድሞ ጎላ ባለ ድምጽ ማልቀስ ጀመረች። የእስክንድሪያው መነኩሴ አባ አርጌነስ የፕሌቶንና የክርስትናን ትምህርት ለማጋባት በመሞከር እድሜውን ያሳለፈ ሊቅ ነበር። ወደ ሃይማኖት ሲገባ ከሐሳቡ እንዳያስተጓጉለው በማሰብ መሽኛውን ቆርጦ ጃንደረባ ሆኗል። ከትምህርቱ አንዱ ይህ ነው። ዓለም ከመፈጠሩ አስቀድሞ ነፍሶቻችን እግዚአብሔርን በድለዋል። ስለዚህ በወህኒ እንዲቀጡ ተፈርዶባቸዋል። ወህኒው የሰው ሥጋ ነው። አንድ ሰው በዚህ ምድር ላይ 100 ዓመት ኖረ ማለት ነፍሱ 100 ዓመት በሥጋ ወህኒ የሚያስቀጣ በደል ፈጽማለች ማለት ነው። የእድሜ ብዛት የኃጢአትን ብዛት ከማሳየት ያለፈ ጥቅም የለውም። ካሱ ይህንን ሲያነብ የአርጌነስን ተረት እንደሚያሳክክ ባርኔጣ ከጭንቅላቱ ላይ አሽቀንጥሮ ለመጣል ጊዜ አልፈጀበትም። አርጌነስ እጅግ ጅል በመሆኑ ከመሽኛው ይልቅ አንገቱን መቁረጥ እንደነበረበት አመነ። ልጁ በሞተች ሰሞን ግን ከአባ አርጌነስ ሐሳብ በቀር ወደ ልቡ የተጠጋ አጽናኝ አላገኘም። ለገጠመው ቀውስ ከዚህ የተሻለ ፍቺ እንደማያገኝ አመነ። ልጁ የሞተችው በሥጋ ታስራ ለብዙ ዘመን መኖር ስለማይገባት ነው። ሕዋውን እንደ ጉም ከሞሉት ነፍሶች ውስጥ የተሻለ ቅድስት ስለነበረች ነው። አባ አርጌነስ መሽኛውን በሰማዕትነት የሰየፈው የሥጋ እስር ቤት ላለመገንባት ኖሯል። ስቴላ አንድ ቀን በአልጋው ጠርዝ ላይ በግማሽ ቂጧ ተቀምጣ እጆቿን ጉልበቶቿ ላይ አጣምራ ቀርቅራ ሲያያት ይህንን ነግሮ ሊያጽናናት ፈለገ። አሁንም ቢሆን ፈጣሪ በቤታቸው ላይ ክፉ ዓላማ እንደሌለው ሊያረጋግጥላት ፈለገ። የኔ ማር አለና ከኋላዋ አንገቷን አቅፎ የአባ አርጌነስን ሐሳብ ነገራት። ልክ ነህ አለች ስቴላ። እኔ ይህን ያህል ዕድሜ የቆየሁት የልጅን ያክል ቅድስና ስለሌለኝ ነው። የበለጠ ሆድ ባሳት። ካሱ ወደ እንግሊዝ እንድትሄድለት የተመኘው ይሄኔ ነው። እናም ሄደች። አሁን ወደሚያሰናዳው ክፍሉ እንመለስ። ዕለት ተዕለት ከሚጠቀምባቸው ዕቃዎች ስኒ፣ መጥበሻ፣ ትሪ ወዘተ በቀር ሌሎችን ለብዙ ጊዜ አይቷቸው እንደማያውቅ ገባው። ሙዚየም ውስጥ የገባ ይመስል እያንዳንዱን ቁስ እያገላበጠ ወደ አይኑ ግርጌ እያስጠጋና በክንዱ መጠን እያራቀ መመልከት ጀመረ። ወደ ልብስ ማስቀመጫው ቁም ሳጥን እጁን ሲሰድ ከሁለት ቀናት በላይ ያለበሳቸው ብዙ ሸሚዞችንና ሱሪዎችን አገኘ። ይሄ ሁሉ ምን አባቱ ሊያደርግልኝ ገዛሁት? ብሎ ራሱን ጠየቀ። አብዛኞቹ ዕቃዎች በለብ ለብ አምሮት እንጂ በፍላጎት ተነሳስቶ እንዳልገዛቸውም ገባው። አምሮቱ ሲበርድ ዘንግቷቸዋል። ከቤቱ ወጥቶ የቦብ ማርሌን ጸጉር የመሰለ መወልወያ ገዝቶ ሲመለስ ወደ ቤቱ የሚያደርሰው መንገድ ላይ አንዲት ለማኝ ተመለከተ። ለማኝቱ ሕፃን ታቅፋለች። ሕፃኑ እንቅልፍ ወስዶታል። ከፊል ራቁቱን ስለነበር እናቲቱ ጃንጥላ ገደድ አድርጋ ጥላውን አልብሰዋለች። ካጠገቧ ሌሎች አራት ሕፃናት እዚህም እዚያም የተጣጠፈ ድሪቶ ተጀቡነው ተደርድረዋል። ፈንጠር ብለው ሌሎች የኔ ቢጤዎች ተኮልኮለዋል። በደለኝነት ተሰማው። ኑሮ አለ በምጸት። ጎረምሳ እያለ ማስታወቂያዎችንና ማሳሰቢያዎችን በሚያምር የፊደል አጣጣል እየጻፈ ክፍያ ያገኝ ነበር።
በፊደል ሁለት ብር ይከፈለው ነበር። በጉርምስናው ወቅት ቃላትን በትርጉማቸው ሳይሆን በያዙት ፊደል ልክ የሚመዝናቸው በዚህ የተነሳ ሳይሆን አይቀርም። ብዙ ፊደል ያላቸው ቃላት ብቻ የረባ ዋጋ አላቸው። አሁን ከፊቱ ያሉትን ለማኞች እየተመለከተ ኑሮ ብሎ ሲናገር የጉርምስና እምነቱ ሲያንሰራራ ተሰማው። ኑሮ በአማርኛ ሁለት ፊደሎችን ብቻ የያዘ ቃል መሆኑን ልብ አለ። በእንግሊዘኛ ኤግዚስተንስ ተብሎ ስለሚጻፍ 9 ፊደላትን ይይዛል። በአንድ ሐሳብ ላይ የፊደሎች ቁጥር ልዩነት ዝም ብሎ የመጣ እንዳልሆነ ተሰማው። አማልክት የቋንቋ ሥርዓትን የፈጠሩ ቀን ሁሉም ሕዝቦች እኩል ዋጋ ያለው ሕይወት እንደማይኖሩ ያውቁ ነበር። ስለዚህ እጅግ የቀለለ ዋጋ ያለውን ኑሮ በዚህ ምድር አቅጣጫ ወረወሩት። ወደ ቤቱ ገባና ትርፍናቸው ብሎ ያሰባቸውን ሸሚዞች፣ ሹራቦችና ቁሳቁሶች ወስዶ በልጅ ለተወረረችው ለማኝና ባጠገቧ ላሉ የኔ ቢጤዎች አከፋፈላቸው። ቤቱን ባሰናዳ በሁለተኛው ቀን ስቴላ ደወለች። ከእንግሊዝ አገር ወደ ቤት ለመመለስ እንደተሰናዳች ስትነግረው ክው አለ። ምነው በደህና አለ። ምነው እንድመጣ አልፈለክም እንዴ? አለች ተቆጥታ። እንዴ እንዴት እንዲህ ትይኛለሽ ስቴላ? ታዲያ ምን ልበልህ? በሁለት ዓመት የተለየች ሴት እመጣለሁ ስትል ምነው በደህና ይባላል ወይስ የማላውቀው ነገር አለ? አረ በስመ አብ በየኔ ውብ። አይ እሱን እንኳን ተው። ምን እያልሽ ነው እስቲ? በተራው እንደ መቆጣት ቃጣው። ምናልባት ሌላ ለመሞከር ፈልገህ እንደሆነ ብዬ ነው ስቴላ። ዋትስ ሮንግ ዊዝ ዩ? ታናድዳለህ። እንደ ማልቀስም እንደ መሞላቀቅም አደረጋት። ለማለት የፈለግኩት ግን ገብቶሻል? ባይገባኝ ታዲያ ምን አስጮኸኝ? የምትመጭበትን ምክንያት ማወቅ ምን ችግር አለው ስቴላ? የምመጣበት ምክንያት እስከዚች ደቂቃ ድረስ አለማወቅህ ራሱ ያናዳል። የአዲስ አበባ ናፍቆት ራሴን እንደማያዞረው ታውቃለህ መቼም። አውቃለሁ የኔ እናት። አታውቅም እንዴት እንደምትናፍቀኝ አይገባህም። እኔም እኮ በጣም ናፍቀሽኛል ስቴላ። እሱን ላውቅ አልችልም። ማስረጃ ከፈለግሽ አሁኑኑ ወደ ኤርፖርት ሄጄ እጠብቅሻለሁ። የምመጣበትን ቀን ሳልወስን? አዎ ሳትወስኝ። ላልተወሰነ ቀን ኤርፖርት እንግዳ መቀበያው ላይ ቆማለሁ። ሳቀችለት፣ ደስ አለው። ለመሆኑ አዲስ ነገር አለ? አዎ አለ። ምንድን ነው? የቀድሞ የአሜሪካ ፕሬዚዳንት ጂሚ ካርተር ወደ አዲስ አበባ ይመጣሉ። ለምን? ሰዎች ምርጫ ለመታዘብ ነው ይላሉ። እኔ ግን ሌላ ነገር እጠረጥራለሁ። ምንድን ነው የምትጠረጥረው? ካርተር ወደ አዲስ አበባ የሚመጡት ለአንቺ መንገድ ጠራጊ ለመሆን ነው። በጣም ሳቀችለት። አሁን በጣም ደስ አለው። ለመሆኑ ቤት ቀየርክ? አቤት ስቴላ። ቤት ቀይር ብያል ነበር። ቀይር ያለሁ። ዋሻት። ባለ ስንት ክፍል ተከራየህ? ባለ 3 ክፍል። ያው ሙሉ ግቢ ነገር ነው። የባጥ የቆጡን አውርታው በቅርቡ እንደምትደውልለትና ኢሜይል እንደምታደርግለት ነግራው ተሰናበተችው። በከፊል ባዶ ወደ ሆነው ክፍሉ ተመለሰ። ስቴላ ድንገት ለመምጣት መፈለጓን ማወቁ ምን ስሜት ፈጠረበት? አንድም ደስ ብሎታል። ለሶስት ወራት ብላ ሄደች። በኋላ ግን እያራዘመች ይቅርታና ምክንያት እየደረደረች 2 ዓመታት ቆየች። ከሄደች ጀምሮ ስለ እሷ ያላሰበበት ቀን የለም። ስለ እሷ ብቻ ሳይሆን ስለ ታላቋ ብሪታንያ ደህንነት የሚጨነቅ ጀመር። ዜና ሲከታተል
መጽሐፍ ሲያነብ ስለ እንግሊዝ የተጻፈውን ተስገብግቦ ባይኑን በጆሮውን በጥንቃቄ ለቃቅማል። በዚህ የተነሳ ከቶኒ ብሌር ቀጥሎ ስለ እንግሊዝ ሕዝብ አዋዋል የሚገደው ካሱ ሆነ። ስቴላ ከሄደች በኋላ ያደረገችውን ነገሮች ሁሉ በሐሳቡ ለመከለስ ሞከረ። ገንዘብ በየወሩ ትልክለት ነበር። ኑሮውን እንድትለውጥበት ፈልጋለሁ ትለውም ነበር። እሱ ግን ጠጣበት። ዳ ጓደኞቹን ጋበዘበት፣ አጨሰበት። በኑሮው ላይ የጨመረው የአመድ ቁልልና የባዶ ጠርሙሶች ካብ መሆኑ ተገለጸለት። ሶስት ክፍል ቤት ተከራየሁ ብሎ በመዋሸቱ ተጸጸተ። ግን ምን አማራጭ ነበረው? ልፋቷ መና እንዳልቀረ ያረጋግጥላት ይገባ ነበር። ግን ተመልሳ ከፊል ባዶ በሆነ አንድ ክፍል ውስጥ ስታገኘው ምን ትላለች? አንድም እንደ ዋሻት ታውቃለች፣ አንድም ልፋቷ መና እንደ ቀረ ታረጋግጣለች። ፊቷ በእንባ ሲጨረማመት አስቀያሚ ስትሆን ታየችውና ዐይኑን ጨፈነ። ተናደደ። የሚሰድበው የሚረግጠው ነገር ፈለገ። ከተዝረከረኩ ዕቃዎች ውስጥ አንዱን እንደ ኳስ ቢለጋው ትንሽ ቀለል ይልለት ነበር። ግን የተዝረከረኩ ዕቃዎችን ትርፍ ናቸው ብሎ ያሰባቸውን ልብሶቹን ሁሉ ለለማኞቹ መጽቷቸዋል። ፋክሚ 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 አለ፣ እንግሊዘኛ ስድቡ የሚያቀልለት ይመስል። ግድግዳውን በጭንቅላቱ እየወቀረው ነው። ለማኞችንና በገንዘቡ የጋበዛቸውን ጓደኞቹን አጼ ቴዎድሮስ እንዳደረጉት ጎጆ ውስጥ አጉሮ በሳት ማጋየት አማረው። ድሃ ድሃ የፍቅር ጠንቅ ነው አለ በልቡ። የገዛ በርድ ልብሴን ተቀብለው እኔ ወስድ በፊቴ ሲራኩቱ ትንሽ አላፈሩም። አንድ እንኳን እግዜር ይስጥ ያለኝ የለም። ነገሩ አይፈረድባቸውም፣ ድሃ ናቸው። ካርቱኒስት ጓደኛው እንደተናገረው አንድ ሰው ምስጋናና ፍቅር እንዲያውቅ ተስሞ ማደግ አለበት። የድሃ ልጅ ግን ማን ይስመዋል? መጀመሪያ የድሃ ልጅ ምን ጉንጭ አለው? የለውም እኮ። ድሃ ሰጠኸው አልሰጠኸው ከፍ ያለ ኑሮ አይኖርም አለ ለግድግዳው። ምክንያቱም ድሃ ከፍታ ያውቅ። ድሃ ከሰው በላይ ከፍ ብሎ የሚታየው ወይ አውቶቡስ ሲሳፈር ነው፣ ወይ ራሱን ሲሰቅል ነው። በለማኞቹና በቀድሞ ጓደኞቹ ላይ ያወረደው ውርጅብኝ መልሶ ስላሳፈረው ነውሩን ማስረሻ ሲጃራ ለኮሰ። ስሜቱን እንደምንም አረጋግቶ ማድረግ ያለበትን ነገር ማሰብ ጀመረ። ለስቴላ መቀበያ ሦስት ክፍል ቤት መከራየት አለበት። ዓይኗን የሚያጠግቡ ልብሶችንና ቁሳቁስ መግዛትም አለበት። ስለዚህ ገንዘብ እጅግ ያስፈልገዋል። እንደ ወር አበባ በወር አንዴ የሚመጣው ደሞዙ ሊበቃው አይችልም። በአገሪቱ በታወቀ አንድ የምርምር ተቋም ውስጥ ያሉ ወዳጆቹ ጥናታዊ ሐተታ ላቅርብ ብሎ ገንዘብ የሚያገኝበትን መንገድ እንዲያመቻቹለት የጠየቀውም ለዚህ ነው። ርዕስ መርጦ እንዲመጣ ፈቀዱለት፣ የመተማ ጦርነትና የአጼ ዮሐንስ ዕጣ የሚል ርዕስ ይዞላቸው ተመለሰ። ብዙዎቹ ርዕሱ ለውይይት የማይጋብዝና ምክንያት አልባ ሆኖ አገኙት። እሱ ግን ቢያንስ ራሱን የሚያሳምንበት ምክንያት ነበረው። ታሪክ መማር ሲጀምር የሚከብደው በኢትዮጵያ ውስጥ ያሉ ጦርነቶችን ቁጥር ማስታወስ ነበር። ጦርነት የተካሄደባቸውን ቦታዎችና ዘመኖች ሁሉ አንድ በአንድ ከማስታወስ ይልቅ ቅልጥ ያለ ጦርነት ውስጥ ገብቶ መዋጋት ይሻላል ብሎ ያስብ ነበር። የጦርነት ታሪኮችን ከሌሎች ሕዝቦች ጦርነት ቁጥር እጅግ የሚልቀው የተለየ የጠበኝነት መንፈስ ስላለን ነውን ብሎ ራሱን የጠየቀበት ጊዜ ነበር።
አይደለም ስላሸነፍን ነው። በብዙ ጦርነቶች የመሸነፍ ድል ቢገጥመን ኖሮ የተመዘገበው የጦርነት ቁጥራችን ከዚህ አንስ ነበር። አንድ አገር ለትውልድ የሚያቆየው የተዋጋበትን አይደለም ያሸነፈበትን ታሪክ ነው። ጦርነት ቀምሶ የማያውቅ አገር ሊኖር አይችልም። ባለመሸነፋቸው ምክንያት የጦርነት ገጠመኛቸውን የማይመዘግቡትን ሰላማዊ አገሮች እንላቸዋለን። ብዙ ልቂት እንዳለው ተደርጎ ቢጻፍልንም የጦርነት ታሪክ አስደንጋጭ ሆኖ አያውቅም። ምክንያቱም አሸናፊው ሲጽፈው በጦርነት ያለቁ ሰዎች ቁጥር በጦርነት ካለቁ ጠላቶች ቁጥር ጋር እኩል ነው። የኢትዮጵያ የጦርነት ታሪክ በአብዛኛው የአሸናፊነት ታሪክ ነው። ለካሱ የአሸናፊነት ትውፊት ባለድሎች በድላቸው እንዲዘናጉ ያደርጋቸዋል፣ ክንዴ በቃኝ ያሰኛቸዋል፣ ጉድለታቸውን ይጋርድባቸዋል። የስልጣኔ መነሻ ፍርሃት እንጂ ጀግንነት አይደለም። መስጠም የማይፈራ ሰው የዋናን ጥበብ አይፈለስፍም። ፈሪው በጦርነት ውስጥ ወደ ኋላ ይሸሻል፣ ወይም ራሱን ከአደጋ የሚከላከልበትን ያበጃል። ያረጀ ርስቱን ለጠላቶቹ ጥሎላቸው ሌላ ያልታሰሰ መሬት ይፈልጋል። ጠፉን መሬት ያለማል። በዓለም ያለውን አዳዲስ መንገድ ሁሉ ፈሪዎች ይቀይሱታል፣ ጀግኖች ይሰይሙታል። የራስ ቁሮችና የደረት ጥሩሮች የጎበዙ ፈጠራዎች አይደሉም። ፈሪው ከጦርና ከሰይፍ ራሱን ለመጋረድ ሲል የፈለሰፋቸው ናቸው። የስልጣኔ ውጤት ሁላ የፍርሃት ግርዶሽ ነው። አባቶቻችን ያልሰለጠኑ ነበሩ ብሎ አሰበ ካሱ። አለመሰልጠናቸው ተፈጥሮ ጥበብ ስላጎደለችባቸው አይደለም፣ ፍርሃት ስለነሳቻቸው ነው። ባለመፍራታቸው አቅማቸውን ሳያውቁ ሞቱ። አንድ ሰው አቅሙን የሚመዝነው ጠላቶቹን ባሳደደበት ሩጫ ልክ ሳይሆን ከጠላቶቹ በሸሸበት ሩጫ መጠን ነው። ከሌሎች በድል ካሸበረቁ ጦርነቶች ሁሉ የመተማ ጦርነት የሚመስጠው ለዚህ ነው። የመተማ ጦርነት ለመጀመሪያ ጊዜ አባቶች ከጠላት የሸሹበት፣ ከፍርሃት ጋር የተዋወቁበት ነው። ከእነሱ የላቀ ማዕረግ ያለው ኃይል እንዳለ የተረዱበት በዚህ አጋጣሚ ነው። ከአንበሳና ከነብር ሰልፍ ወጥተው ወደ ሰውነት የተቀላቀሉበት ነው። ከኤድዋርድ ጊበን ዘ ዲክላይን ኤንድ ፌል ኦፍ ዘ ሮማን ኤምፓየር ላይ እንዳነበበው ኢትዮጵያ በገዛ እንቅልፏ ግንብ ውስጥ ለረዥም ጊዜ የታሰረች አገር ነበረች። ይህ ግንብ ወደ ሌሎች አገሮች አሻግራ እንዳታይ ጋረዳት። ምናልባት ኢትዮጵያ ከሱዳን ግርጌ እየኖረች ሱዳንን ለማየት አሻፈረኝ የምትል ነበረች። ደርቡሾች በ1881 ዓ ም በተካሄደው ጦርነት አጼ ዮሐንስን አሸነፉ። የንጉሡን ራስ ቆርጠው ወደ ካርቱም ወሰዱ። የደርቡሾቹ መልእክት ይህ ነው። የሌላውን ዓለም ታላቅነት ብትሉ እኛ አስገድደን የገዛ ዓይናችሁን እንደ ባትሪ በመዳፋችን ላይ አብርተን እናሳያችኋለን፣ እንድንታዩ እናስገድዳችኋለን። ከዚህ በፊት የካሱ አባት ገናዥ እንደነበሩ ተገልጿል። ካሱ የአጼ ዮሐንስን የፍጻሜ ታሪክ ሲመረምር የአባቱን ዓይን የተዋሰ ይመስል በንጉሡ የሬሳ ሳጥን ላይ አብዝቶ አተኮረ። በስም በታሸገ የሬሳ ሳጥናቸው ውስጥ ዘውድና ከንግሥት ቪክቶሪያ የተላከላቸውን ሩቅ የሚያሳይ መነጽር መገኘቱን አየ። ካሱን የመሰጠው ዘውዱ አይደለም፣ መነጽሩ ነው። ጥንታውያን የዓለም ኃያላን የኢትዮጵያ ችግር በቅርብ ያለውን ብቻ የማየት ችግር መሆኑን አምነውበታል። ስለዚህ በሰላሙ ቀን አርቀን የምናይበት መነጽር ላኩልን። ንግሥት ቪክቶሪያ በጦርነት ቀን አርቀን እንድናይ ዓይናችንን የተሰካበትን ጭንቅላታችንን በምርኮ ወሰዱብን። ደርቡሽ
ከጥቂት ሳምንታት በኋላ ያቀረበው ጥናታዊ ጽሑፍ ያሰበውን ገንዘብና ያላሰበውን ዕዳ ይዞለት ከተፋለ። ጽሑፉን ሲያቀርብ ጋዜጠኞቹ መጡና ፊቱ ላይ ካሜራ ደገኑበት። ማታ ወደ ቤቱ ገብቶ ቴሌቪዥን ከፈተ። የትኛውን ቻናል ከፈተ? የኢትዮጵያ ቴሌቪዥን 3 ቻናሎች አሉት። የመጀመሪያው የመንግስት ነው። ሁለተኛው የመንግስት ነው። ሶስተኛው ቴሌቪዥኑን ማጥፋት ነው። እሱ የመጀመሪያውን ከፈተ። ዜና መጣ፣ ዜና ሄደ፣ ዜና መጣ፣ ዜና ሄደ። መጀመሪያ ተመለከተ። የተመለከተውን አመነ። የሰማውን ማመን ግን አቃተው። ጋዜጠኛው የካሱን ምስል እያሳየ ድምፁን ግን ጋርዶ በኢትዮጵያ ዘንድሮ በተካሄደው ምርጫ ፍትሃዊና እንከን የለሽ መሆኑን አንድ ምሁር ገለጹ አለ። ካሱ የገዛ ምስሉ አይኑን ሲያንቀሳቀስ ጣቶቹን ሲጨብጥ ሲበትን ተመለከተ። ነገር ግን የእጅ እንቅስቃሴ የጥናታዊ ጽሑፍ ጭብጥ ስለ መተማ ጦርነት መሆኑን አልገለጸም። ካሱ ክው ብሎ ደነገጠ። ከሁለት ደቂቃዎች ባልበለጠ ጊዜ ውስጥ ስለ እሱ የተነገረው ዜና ስህተት መሆኑን ተናግረው ይቅርታ ይጠይቃሉ ብሎ ጠበቀ። የለም የለም፣ ይቅርታ አልጠየቁም። ስለ ጂሚ ካርተር፣ በቅርቡ ስለ ተነሳው ዓመፅና መንግሥት በተቃዋሚዎች ላይ የወሰደው እርምጃ ትክክል መሆኑን ያልተገደሉ ሰዎች ማስገንዘባቸውን አቀረቡ። ተስፋ አልቆረጠም። ከዜና በኋላ ማረሚያ ያቀርባሉ ብሎ ጠበቀ። ቀጥሎ በቴሌቪዥኑ የታዩት ባለሥልጣን ናቸው። ባለሥልጣኑ በጣም ወፍራም ስለሆኑ ወደ ጠባቧ ቴሌቪዥን እንደምንም ተጣጥፈው ከገቡ በኋላ ስለ ጎጂ ባህሎች መናገር ጀመሩ። ጊዜው ያመጽ ነበር። በዚያ ላይ ጂሚ ካርተርን የሚያህል ሊቅ የመጡበት ነው። ባለሥልጣኑ ግን ሕዝቡን ጥል እንዳይቆረጥ ያሳስቡ ጀመር። የሕዝብ ዓመፅ ከእንጥል ርዝመት ጋር ተያያዥነት ሳይኖረው አይቀርም። አለበለዚያ እንጥል መቁረጥ በምንም በምንም መንገድ ተቀባይነት የለውም የሚለውን ኃይለ ቃል አይደጋግሙትም ነበር። እውነት ነው፣ ሕዝብ እንጥል ሲቆርጥ ጎጂ ባህል ነው። መንግሥት አንገት ሲቆርጥ ግን የአስተዳደር ዘይቤ ነው። ባለሥልጣኑ በወፍራም ትከሻቸው ቴሌቪዥኑን ሳይተረትሩበት ቴሌቪዥኑን ወደ ሦስተኛው ቻናል ቀየረው። ግን አላስችል ብሎት መልሶ ኦን አደረገው። ጠበቀ። የዜና ማስተባበያ ያቀርባሉ ብሎ ጠበቀ። ግን ምንም የለም። ፍርሃት በሰውነቱ ተለቀቀ። ይህ ፍርሃት አባቶች በመተማ ጦርነት ከወደቀባቸው ፍርሃት የሚልቅ ነው። እንቅልፍ ባይኑ ሳይዞር አደረ። በማግስቱ ማለዳ የአንድ ታዋቂ ጋዜጣ ካርቱኒስት ወደ ሆነ ጓደኛው ሄደ። ቡና እየጠጡ ጉዳዩን ነገረው። ነገሩ ያሳዝናል፣ ግን ማስተካከያ ያደርጉልኛል ብለህ አትድከም አለው ጓደኛው። ለምን ለምን አያደርጉልኝም? መብቴ አይደለም እንዴ? ጠየቀ ካሱ። ስባ፣ በዚህ ጊዜ አንተን ከጉዳይ የሚጥፍ የቴሌቪዥን ባለሙያ አይኖርም። ጥድፊያ ላይ ናቸው፣ ይገባሃል? ቢዚ ናቸው፣ የሚሰማ የለም። ደግሞ እንዲህ ያለ ስህተት በግልም ሆነ በመንግሥት ሚዲያ በተደጋጋሚ ይከሰታል። አዲስ ነገር አይደለም። እንዴት ይከሰታላ? ለምሳሌ አንድ የመንግሥት ጋዜጣ ላይ በአንድ ጢማም ቄስ ፎቶግራፍ ስር ከኤችአይቪ ጋር የሚኖሩት ወይዘሪት ገሊት እኒህ ናቸው ተብሎ ተጽፎ አይቻለሁ። ሌላ ጊዜ ደግሞ የሆነ ድንቡሽቡሽ ያለ ሕፃን ልጅ ፎቶ ስር በቅርቡ የተመረቀው ድልድይ ይህ ነው የሚል ተጽፎ አይቻለሁ። የፊደል ግድፈትን በተመለከተ ያጋጠመኝን ብዙ ጊዜ ነግሬሃለሁ። እኛ ጋዜጣ ላይ ራሱ አገሬን ለማገልገል ቆርጫለሁ የሚለው ርዕስ ላይ የመጀመሪያዋን ገ ተዘላ ጋዜጣው ታትሟል። ቴሌቪዥንም ቢሆን ከስህተት ሊያመልጥ አይችልም። ምስሉና የምስሉ ባለቤት የማይገጣጠምበት ጊዜ አለ። ሲመስለኝ ያንተ ምስል በቀረበበት ቀን ምርጫውን ያሞገሱ ምሁር ነበሩ፣ ግን ስቱዲዮ ውስጥ የሆነ ዲያብሎስ የምስል መዘበራረቅ ፈጥሯል። ዲያብሎስ ነው ብለህ ነው? ታዲያ መንግሥት ከአንተ ጋር ምን አለው? አረ ምንም አለ ካሱ። ከደሞዝ በስተቀር ከመንግሥት ጋር የሚያገናኘኝ ነገር የለም። ለጥቂት ጊዜ ዝም ብለው ከጎናቸው ያሉ ተስተናጋጆችን ወሬ ሲያዳምጡ ቆዩ። እና አሁን ምን ማድረግ ነው ያለብኝ? አለ ካሱ። በቃ አርፈ ሥራ መሥራት ነዋ። ካሱ ወደ ጓደኛው ተመለከተ። ጓደኛው ውይይታቸው ቶሎ እንዲቋረጥ የፈለገ ይመስል አውራ ጣቱንና መሐል ጣቱን አፋትጎ አስጭሆ አስተናጋጇን ጠራት።
ካሱ ቤቱ ገብቶ በጀርባው ፍራሽ ላይ ተንጋለለ። ግን ወዲያው ብድግ ብሎ ከመጽሐፍቱ አንዱን ገለጠ። መጽሐፉን አጥፎ ፊልም ከፈተ። ከራስጌው አልበም ስቦ ውሃ እንደሚጠጣ አውራ ዶሮ ጎንበስ ቀና እያለ ከአልቦሙ ወደ ስክሪኑ አይኑን ማመላለስ ጀመረ። ምንድነው የሚፈልገው? የሚፈልገው ማንቀላፋት ነው። አንቀላፍቶ ሁሉም መርሳት ነው። ግን አልቻለም። በቴሌቪዥን የታየው ፊቱ ትዝ አለው። የታየው ምርጫ ሲያወድስ ነው። ምርጫውን አወደሰ ማለት መንግስትን አወደሰ ማለት ነው። መንግስትን አወደሰ ማለት ደግሞ ቢያንስ መንግስትን ካልመረጠው የአዲስ አበባ ሕዝብ ጋር ተጠማመደ ማለት ነው። ወደ ቴሌቪዥን ጣቢያ ሄዶ ጉዳዩን አለማመልክቱ ጸጸተው። መሞከር አልነበረበትም። ምንም ይሁን ምን የተፈጸመበትን ስህተት ማሳወቅ ነበረበት። ነገር ግን ከዚህ በኋላ ማስተካከያ ቢያደርግ እንኳን እንደማይጠቅመው ተሰማው። ጊዜው ሄዷል። ምናልባትም ሕዝቡ የረሳውን ማሳሰብ ይሆንበታል። ግን ሕዝብ ፊቱን እስካሁን ሊያስታውሰው ይችላል? ጥናት ባቀረበበት አዳራሽ ውስጥ ተገኝተው ከፊት ለፊቱ ካሜራ የተከሉትን ሰዎች ፊት ማስታወስ ሞከረ። አይቷቸዋል፣ ግን መልካቸውን አልመጣልህ አለው። ጣቱን ከንፈሩ ላይ ጭኖ አይኑን አጥብቦ በሙሉ አትኩሮት አንሰላሰለ። የለም፣ መልካቸው አልገለጥልህ አለው። የካሜራ ያዦቹን ፊት አለማስታወሱ መጽናናትን ፈጠረለት። የሰውን መልክ እንዲህ በቀላሉ መዘንጋቱን፣ በተመልካቾች እታወሳለሁ የሚለው ፍርሃቱን ለጊዜው አስቀረለት። ተጽናና። ይህ ሐሳብ በጣም ስለመጠነው ጎኑን ለውጦ ፊቱን በትራሱ ቀብሮ ለመተኛት ሞከረ። ነገር ግን ወዲያው ጠዋት ከጓደኛው ጋር ቡና ሲጠጡ ብዙም ልብ ብሎት ያልነበረ ትዕይንት አሁን ትዝ አለው። ካፍቴሪያው ውስጥ ብዙ ተስተናጋጆች ተጠቅጥቀውበት ነበር። ካሱና ጓደኛው አስተናጋጇ ያዘዟትን ቡና ልታመጣላቸው ዞር ስትል የተሻለ ምቾት ያለው ቦታ ቀየሩ። ከጥቂት ደቂቃዎች በኋላ ግን አስተናጋጇ ከመንጋው መካከል ፈልጋ ከያዘችው ማኪያቶ ሻይ ቡና መካከል የቡና ሲኒውን መርጣ አቀረበችለት። ከዚያ ሁሉ ወፈ ሰማያት ተስተናጋጅ መካከል የእሱን ፊት ማስታወስ መቻሏ ገረመው። አሁን ግን መገረሙ ወደ ፍርሃት ተቀየረ። ምናልባት ከብዙ ፊቶች መካከል አንድ ፊት መለየት ያስተናጋጇ ልዩ ተስጦ ባይሆንስ? እሱ የማይረሳ ፊት ኖሮት ቢሆንስ? እንዲህ ከሆነ ወዮለት። ሰዎች እንደ አስተናጋጇ ከመንጋው መካከል ፈልገው ይመጡበታል። እንደ አስተናጋጇ ቡና ሳይሆን ስኒ ሙሉ ሄምሎክ ያቀርቡለታል። እንደ ቡልዶዘር መንኮራኩር በዝግታ ሲንከባለል አደረ። ረዥም ሌሊት ነበር። አነጋግ ላይ ሽሮአማ ብርሃን በመስኮቱ መስታወት በኩል ወደ ክፍሉ መስረግ ሲጀምር ያለ እንቅልፍ ያደሩ ዐይኖቹን እያሻሸ ከፍራሹ ተነሳ። እንቅልፍ ባይኑ ከዞረ 3 ቀን ሆነው። ቀኑን ከታሪካዊ አጋጣሚ ጋር ማገናኘት ካስፈለገ መተኛት ያቆመው ጂሚ ካርተር የኢትዮጵያን መሬት ከረገጡ ከጥቂት ሳምንታት በኋላ ነው። አሜሪካ በእንቅልፍ እጦት የሚሰቃዩ 40 ሚሊዮን ዜጎች አሏት ይባላል። ጂሚ ካርተር ይህንን በሽታ በጫማቸው ተረከዝ እንዳቧራ ተሸክመው በጉበኑ ያለፉ ይመስል መተኛት አቆመ። በነገራችን ላይ ካርተር ወደ አዲስ አበባ ሲመጡ በጣም አርጅተው ነበር። ደጋን ወገባቸው ካሱን እንደ ፍላጻ ወደ አባቱ ትዝታ አስፈነጠረው። ትዝ ይለዋል፣ አባቱ በአንድ ማለዳ ዳዊት እየደገሙ እያለ እንጨትና ውሃ በሌለበት ምድረ በዳ እሚለው ንባብ ላይ ሲደርሱ ምድረን ዘለሏት። ግድፈቱ ሲገባቸው ዞር ብለው ከጀርባቸው ቆሞ ፀሐይ የሞቀ ዝንብ የሚያባርላቸውን ካሱን ፈለጉት። ላለመሳቅ ከንፈሩን በኃይል ሲነክስ አዩት። ግድፈታቸው የፈጠረው ትርጓሜ ከሐሳባቸው ሊያባርሩት ቢሞክሩም እንደ ግንቦት ዝንብ እየተመላለሰ ስላስቸገራቸው ቃልም በቃል ለመዘንጋት ወደ መዝሙር ተመልሰው ከቅድሙ ጎላ ባለ ድምፅ ኃይልህንና ብርሃንን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከቱ አሉ። ወዲያው ግን ድምፃቸውን ቀዝቀዝ አድርገው ኃይልና ክብርህን ብለው ራሳቸውን ሲያርሙ ካሱ ከተለጎመ ከንፈሩ ስር ሳቅ ሲያመልጠው አንድ ሆነ።
ሳቁን ሲጨርስ ጸጸት ተሰማውና ዞር ብሎ አያቸው። እንደተሰቀለ ሰው አንገታቸውን ደፍተዋል። የጥንት ምታሃተኞች በፊደላት ድግምት የሚሰሩ ወደው አይደለም። ካሱ በሕይወቱ ፊደላት ልዩ ምታሃት እንዳላቸው ሲታዘብ ቆይቷል። ያኔ አባቱ ዳዊቱን አጥፈው አንገታቸውን መድፋታቸውን ትርጉሙ አሁን ግልጽ አለለት። ፊደል መግደፋቸው ማርጀታቸውን ይገልጻል። በሕይወታቸው ተጨማሪ የጊዜ ቁጥር ተጨመረበት፣ ፊደላት ግን ጎደሉበት። ፊደላት የለቀቁትን ቤት ቁጥሮች ወረሱት። በልና የቀረችሁትን አንብብልኝ። ይህ ከሆነ ከዓመታት በኋላ ኤዮው በአባቱና በካርተር መካከል ንጽጽር ለማድረግ ደፈረ። አባቱ አረጁ፣ ዓይናቸው ፈዘዘ። ልጃቸው ዳዊት እንዲያነብላቸው ጠየቁት። ካርተር ዓይናቸው ፈዘዘ። ዓይናቸው ምን ቢፈዝ አፍሪካ ውስጥ የሚካሄድ ምርጫን ለመታዘብ እንደማያንስ አመኑ። ወደ መስኮቱ መጣና አሻግሮ መመልከት ጀመረ። ኤክስ ፐፕ የሚል የመጠጥ ግሮሰሪ ከቅርብ ርቀት ተመለከተ። ከግሮሰሪው ጎን ካለው አስፋልት ዳር ልብሶቹንና ዕቃዎቹን የወረሱበትን ለማኞች ተመለከተ። ቀጥሎ የተሰባበረ መስታወት ያላቸው አውቶቡሶች ጭር ባለው ጎዳና ሲያዘግሙ ተመለከተ። ከአውቶቡሶቹ ቀጥሎ እንደ አቦ ሸማኔ የተሽጎረጎሩ ወታደሮችን የጫኑ ወታደራዊ መኪኖች ተከታትለው አለፉ። ዓይኖቹን ጨፈነ፣ ግን አስፋልቱ ባዶ አልሆነለትም። ወታደራዊ መኪኖችን ተከትለው የልጁ ሞት፣ ሚስቱ ለመምጣት መወሰን፣ የመተማ ጦርነት ጥናታዊ ጽሑፍና የቴሌቪዥን ዜና በአንድ ላይ ተጠርዘው በፊቱ አለፉ። መተኛት አለበት። ዛሬ መተኛት ካልቻለ አእምሮው በጤነኝነት መቀጠሉን ተጠራጠረ። ከቤቱ ወጥቶ በአቅራቢያው ወዳለው መድኃኒት ቤት ሄደ። በሰውነታቸው ቅጥነት፣ በሽበታቸው ንጣት፣ በለበሱት ጋውን ምክንያት ጠመኔ መስለው የታዩት ፋርማሲስት ለረዥም ጊዜ ትክ ብለው በጥርጣሬ ዓይን ካዩት በኋላ የእንቅልፍ ክኒን እኮ ዝም ብሎ አይሰጥም፣ ወረቀት አጽፈህና አሉት። ወደ ቤቱ ተመለሰ። ከፋርማሲው እቤቱ ለመድረስ ሩብ ሰዓት ባይፈጅበትም ለእሱ እጅግ ርቆት ነበር። ግራ ቀኝ የሚመላለሱት አልፎ አያጆች እየተገላመጡ የሚያዩት የሚመረምሩት መሰለው። ፊቱን እንደ መሐረብ አጣጥፎ ኪሱ ውስጥ ለመሸሸግ ተመኘ። ደርቡሾች በአጼ ዮሐንስ ራስ ላይ እንዳደረጉት ገጹን ወደ ሌላ አገር አሻግሮ የሚወረውርለትን ፈለገ። ለመጀመሪያ ጊዜ ወደ ማስተማሪያ ክፍል ሲገባ የተሰማው ሽብር መጣበት። 60 ተማሪዎች ወደ እሱ ይመለከቱ ነበር። በ120 እንግዳ ዐይኖች እየተመዘነ መሆኑን መቋቋም አቃተው። እጆቹ አሁንም እየወጡ እየወረዱ የሸሚዙን በትክክል መቆለፍ፣ የሱሪውን ዚፕ መዘጋት፣ የአፍንጫውን መጽዳት ይሰልላሉ። ዐይኖቹን ከተማሪዎቹ ጀርባ ወዳለው ግድግዳ በመወርወር ክፍሉ ባዶ እሱም ብቻው እንደሆነ ለማሰብ ፈለገ። ከክፍሉ ሲወጣ ከሞት ፍርድ በምሕረት እንደተለቀቀ እስረኛ በግልግል በረጅሙ ተነፈሰ። አቤሴሎም በዛፍ ላይ እንደተንጠለጠለ ሁሉ እሱም በተማሪዎቹ ሽፋሽፍት ላይ ተንጠልጥሎ እንደቆየ ገባው። አሁን ግን የሚያዩት የአንድ ክፍል ሳይሆን የአንድ አገር ሙሉ ዐይኖች ናቸው። ያንን መዘዘኛ ጥናታዊ ጽሑፍ በልቡ ረገመው። ስለ አጼ ዮሐንስ ሲያትት በአጼ ዮሐንስ ትራጀዲ ውስጥ ራሱን አገኘው። አጼ ዮሐንስ ከመተማ ጦርነት በኋላ ፊት የላቸውም። ፊታቸው በባዕድ እጅ ከወደቀ ብዙ ዘመናት አለፈው። ካሱ የመተማ ጦርነት ጥናትን ካቀረበ በኋላ በስክሪን የተባዛው ፊቱ በሌሎች ትውስታ ውስጥ እንደሆነ ገመተ። ምንም እንኳን በማዕረግ ቢለያዩ፣ ምንም እንኳን በዘመን ቢራራቁ፣ አጼ ዮሐንስና ካሱ ሕልማቸው አንድ ነው። ሁለቱም የተነጠቁ ፊቶቻቸውን ለማስመለስ ያልማሉ። ወደ ቤቱ ገባ። ከዚህ በኋላ ከቤቱ ርቆ ለመሄድ ድፍረት እንደማይኖረው ተረዳ። በማንኛውም ሰዓት ደመ ከልብ ሊሆን እንደሚችል ገመተ። ወንድሙ በመንግሥት ወታደሮች የተገደለበት ጎረምሳ እያዳፋ ወስዶ መሽናት በተከለከለበት ታዛ ስር ደሜን ሊያፈስብኝ ይችላል ብሎ ሰጋ። ጠሽ ጠሽ የሚል የተኩስ ድምፅ ስጋቱን አናረበት። በመንግሥትና በተቃዋሚዎች መካከል ያለው ጸብ እንዳልበረደ ገባው።
መልአከ ሞት ያስፈራዋል። ግን የሚያስፈራው ጥርሱ ሳይሆን ድምፁ ነው። አባቱ ገናጅ ስለነበሩ ከተጋበዙባቸው ብዙ ቀብሮች መካከል የተወሰኑትን ካሱ አጅቧቸዋል። በእነዚያ አጀቦች ውስጥ ቋቋመው ያልቻለው ያልቃሾችን ጩኸት ነበር። ነጠላ ዘቅዝቀው ደረት የሚደልቁ እናቶች፣ ሙሾ የሚያወርዱ ሴቶች፣ በጎረና ድምፅ የሚያላዝኑ ሽማግሌዎች ከበውት ምድርን ቀውጢ ሲያደርጓት ሪበል ሪበል የሚል ግፊት ይንጠው ነበር። ሪቢል ለማይወደው ጩኸት ጉልበት ሊጨምር ነው። ስለዚህ ጥርሱን ነክሶ ጆሮዎቹን በትንንሽ መዳፎቹ ሸፍኖ ዝም ይላል። አባቱ ግን ያንን ጩኸት እንዴት ለመዱት? ምናልባት የብዙ ሰዎችን እሪታ ቀባሪ ሆነን ስንሰማውና ሟች ሆነን ስናዳምጠው ውጤቱ ይለያይ ይሆናል። ስንሞት የሚደርሰን የብዙዎች እሪታ ብቻ አይደለም፣ የእሪታው ምክንያት እኛ የመሆናችን ሐሳብ ጭምር ነው። ካደገ በኋላ ቀብር ሄዶ አያውቅም። አንድ ቀን ሲሞት መንጋ ሰዎች ከበው ጆሮ ግንዱ ላይ እንደሚጮህበት ሲያስብ ዝግንን ይለዋል። አስከሬን ሲገነዝ እጆቹ ባይታሰሩ ኑሮ ጆሮውን መክደኑ አይቀርም ነበር። በዚህ ሰሞን በአዲስ አበባ የሚንጠባጠቡ የተኩስ ድምፆችን ሲሰማ ሞት ከአካሉ በፊት ጸጥታው እንደሚገልበት ይገባዋል። በአፍሪካዊነቱ በኢትዮጵያዊነቱ ከግድያ የነጻች ዓለም አይመኝም። የሚመኘው እንደ ሶቅራጠስ ዝምተኛ ሞት እንዲላክለት ነው። በትልልቅ መኪና ተጭነው ባጠገቡ ሽው የሚሉ ወታደሮች፣ ጎዳና ላይ አድፍጠው ተቀናቃኞቻቸውን የሚያጠቁ ተቃዋሚዎች፣ በመትረየስ ምትክ ሄምሎክ እንደታጠቁ ነው። አመሻሽ ላይ እንደገና ወደ መስኮቱ መጣ። አሻግሮ ሲመለከት ወደ ቤቱ የሚያደርሰው መንገድ ላይ እዚህም እዚያም የተጣፉ ቡትቶ የለበሱ ለማኞች ተኝተው አየ። አሁን ቀናባቸው። ምትክ የሌለውን እንቅልፍ ከትርፍ ብርድ ልብሶቹ ጋር የወሰዱበት መሰለው። እኚህ ለማኞች ቀኑን ሙሉ አልደከሙም። እዚህ እንደ ተቀመጡ ነው የዋሉት። ለእነሱ እንቅልፍ የእረፍት ምንጭ አይደለም፣ ከአስደንጋጩ ህላዌ የሚሸሹበት መጋረጃቸው ኖሯል። ከጥንት የአይሁድ ቅዱሳን መጻሕፍት ባንዱ ኢትዮጵያዊ ስለሆነው ስለ አቤሜሌክ የሚከተለው ተጽፏል። አቤሜሌክ የነቢዩ ኤርምያስ ወዳጅ ነበር። በባቢሎናውያን ወረራ ወቅት ለመድኃኒት የሚሆን በለስ ከኢየሩሳሌም እንዲያመጣ ተላከ። ከዚህ በኋላ ያለውን የቅዱስ መጽሐፍ ተራኪ በዚህ መልኩ ይተርከዋል። አቤሜሌክም ኤርምያስ በላከው ቦታ በቀጠረ ጊዜ በለሱን አመጣ። ጽፍቅ ያለች ዱርን አገኘ። ጥቂት ያርፍ ዘንድ በጠላዋ ስር ተቀመጠ። በለስ ያለባትን ወደ ተንተርሶ 66 ዓመተኛ ከመኝታውም ነቅቶ ተነሳ። ራሴን ይከብደኛል፣ እንቅልፌን አልጨረስኩምና ዳግመኛ ጥቂት ብተኛ በጎ አለ። አቤሜሌክ ከእንቅልፉ ሲነቃ ሁሉንም ነገር ተቀያይሯል። የኢየሩሳሌም ከተማ ተንጣለች። ኤርምያስ የት እንዳለ ሲጠይቅ ወደ ባቢሎን በምርኮ እንደተወሰደ ተነገረው። ለማማ ተቸገረ። ነቅተው የኖሩ ሽማግሌን አጽናኑት። ፈጣሪ የኢየሩሳሌምን ጥፋት ሊያሳይ አልወደደምና ለአንተ እንቅልፍ ልኮ አዳነ አሉት። ካሱ እንቅልፍ ልኮ የሚያድነውን አምላክ ፈለገ። በብርድ ልብሱ ውስጥ ገብቶ ከአካባቢው ሐሳብና ፍርሃት እንዲሸሸግ ተመኘ። አንድ ሰው 66 ዓመታት በፊት ዛፍ ስር ተኝቶ ሰሞኑን ቢነቃ ከታሪክ ምን የሚጎልበት ትሩፋት አለ? ካሱ በ66 ዓመታት ጊዜ ውስጥ ያሉትን አብይ የታሪክ ክስተቶች በሐሳቡ ቃኘ። ጦርነት፣ ረሃብና ጅምላ ጭፍጨፋ ናቸው። የአቤሜሌክን ዕድሜና ዕድል አግኝቶ ቢተኛና ሰሞኑን ቢነቃ የኢትዮጵያን ጥፋት ሊያሳይህ አልወደደምና ፈጣሪ እንቅልፍ ልኮ አዳነ የሚል መልእክት ከወገኖቹ እንደሚመጣለት አልተጠራጠረም። በጣም እየመሸ ነው። ብቻውን ማደር እንደማይችል ተሰማው። ወደ ቤቱ ማን ይጠራ? መጀመሪያ በሐሳቡ የመጣለት ካርቱኒስት ጓደኛው ነው። ሃሩን አልረሺድም የእንቅልፍ እጦት ሲገጥማቸው የሚያደርጉት ቀላጆችን ወደ ቤተ መንግሥታቸው ማስጠራት ነበር። ቀልድና እንቅልፍ ይመሳሰላሉ።
ሁለቱም ሰውየውን ያዙታል። ሁለቱም ያለ ፍቃዱ አፉን ያስከፍቱታል። ሁሉም ነገር ጫፍ በሌለው ተዋረድ በተደለደለበት በዚህ ዓለም ሱልጣኖቹም ቢሆኑ የባርነት ናፍቆት አላቸው። ከአሱ ካርቶኒስቱን ለመጥራት የፈለገበት ምክንያት ግን ከዚህ ይለያል። ካርቶኒስቱ ቀላጅ ነው። ቀልድ የእንቅልፍ ምትክ ሆኖ ጨለመውን ያለ ኮከቦችና ያለ ኩራዞች እርዳታ እንድንሻገረው ይረዳናል። አቤሜሌክ በኮሚክ መንፈስ ተቃኝቶ የኢየሩሳሌምን ጥፋት የማየት ተሰጥኦ ቢኖረው ኖሮ የ66 ዓመታት እንቅልፍ አያስፈልገውም ነበር። ያም ሆነ ይህ ካሱ ለካርቶኒስቱ ስልክ ደውሎ ዛሬ ሌሊት ታስፈልገኛለህ፣ ስሜቴ ልክ አይደለም አለው። ከካርቶኒስቱ ጋር ጓደኝነት እንዴት እንደጀመረ እዚህ ላይ ማስታወስ አስፈላጊ ነው። ካሱ አስቀድሞ ጥቂት ጓደኞች ነበሩት። አብረው ሲጋራ ሲጠጡ ከኖሩ በኋላ ከአመድ የራቀ ሕይወት የሚኖሩበት አገር ፈለጉ። ከፊሎቹ በስደት ከፊሎቹ በሞት ከአገራቸው ተገላገሉ። ካሱ ከፊደል በፊት እንደነበረ የዓለም ታሪክ ዘነጋቸው። ሌላ ወንድ ጓደኛ ለጊዜው አልያዘም። ለምን? በቀላሉ መላመድ የሚቸግረው ሰው ስለሆነ ይሆን? ወይስ ከቀድሞ ጓደኞቹ ጥቅም ስላላገኘ ይሆን? እንጃ ብቻ። ሌላ ወዳጅ ግን አልያዘም። በሆነ አጋጣሚ የሚተዋወቃቸው ሰዎች ደግመው እንዲያገኙት አይፈልግም ነበር። ታዲያ ከካርቱኒስቱ ጋር እንዴት ተወዳጀ? በደንበኝነት የሚከታተለው አንድ ሳምንታዊ ጋዜጣ ነበር። ለዜናዎቹና ለጽሑፎቹ ሳይሆን ለካርቶኖቹ ሲል ይገዛዋል። አንድ ቀን ወደ ጋዜጣው ዝግጅት ክፍል ሄዶ ካርቱኒስቱን ተገናኘው። የዩኒቨርሲቲ ታሪክ መምህር መሆኑን ተናግሮ ምሳ ጋበዘውና ጋዜጣውን የምገዛው ላንተ ስል ነው አለው። የታሪክ መምህር ማለት በምድር ላይ የተከሰቱትን ድንቆች የሚያውቅ ማለት ነው። ስለዚህ እንዲህ ባለው ሰው መደነቅ ካርቶኒስቱን ቢያፈዘውም አይገርምም። ጭጭ አለ። ካሱ ዝምታውን ለመግፈፍ ሲል ትዳር ምናምን እንዴት ነው ታዲያ ሲል ጠየቀው። ዝም ቢል ይሻለው ነበር። እንዲህ አይነት ጥያቄ ካንተ አልጠበቅኩም ነበር አለ ካርቶኒስቱ ዝግ ባለ ግን ጥርት ብሎ በሚሰማ ድምፅ። ካርቶኒስት ማለት በዓለም ሁሉ ያሉትን የስላቅ ዘይቤዎችን የሚያውቅ ማለት ነው። እንዲህ ባለ ሰው መተረብ ካሱን ቢያፈዘውም አይገርምም። ጭጭ አለ። ዝምታውን ለማባረር ካርቶኒስቱ የሆነ ነገር ማውራት ጀመረ። ጋዜጣውን በከተማው ያስወደደው የእሱ ስዕሎች ቢሆኑም በቂ ደሞዝ እንደማይከፈለው ያወራ ጀመር። ካርቶኒስቱን ተሰናብቶት ወደ ቤቱ ከገባ በኋላ ካሱ የዋለውን ውሎ መርሳት ፈለገ። እንዲህ አይነት ጥያቄ ካንተ አልጠበቅኩም ነበር ከሚለው ሽሙጥ በስተቀር ሁሉንም መርሳት ቻለ። ከእኔ የሚጠበቀው ጥያቄ ምንድን ነበር በማለት ራሱን ጠየቀ። ምናልባት ስለ ኪነት? በጊዜው ስለ ትዳር የጠየቀው ዝምታን ለመግፈፍ እንጂ የእውቀቱን ይዞታ ለማስገምገም አልነበረም። ካርቶኒስቱ ግን ይህንን አልተረዳለትም። የራሱ ጉዳይ፣ ደግሜ ለማላገኘው ሰው ምን አስጨነቀኝ ብሎ አሰበ። ነገር ግን ወዲያው ካርቶኒስቱን ደግሞ ሊያገኘው ፈለገ። ትዳር እንዴት ነው ከማለት ያለፈ እውቀት እንዳለው ለካርቶኒስቱ ሊያረጋግጥለት ፈለገ። ማታውኑ በአድዋ ጦርነት ወቅት የፈረንሳይ ጋዜጦች ሲያሳትሟቸው ስለነበሩት ጸረ ንጉሥ እምቤርቶ ጸረ ጣሊያን ካርቶኖች ሲያነባ መሸ። በማግስቱ ካርቶኒስቱን እንደገና ጋበዘው። ጓደኝነት የጀመሩት እንዲህ ነበር። ወደ ቀድሞ ነገራችን ስንመለስ ካሱ ካርቶኒስት ጓደኛውን በስልክ ከጠራ በኋላ ራት ጋበዘው። ከራት በኋላ ወደ ቤት ገብተው ካርቶኒስቱ በሳፋ ውሃ እግሩን እየታጠበ ምንድነው የሚያስጨንቅህ ሲል ጠየቀው። እንደምታውቀው የጭንቀቴ ምንጭ ፊቴ ነው አለ ካሱ፣ በቴሌቪዥን የቀረበውን ዜና እያስታወሰ። ከዚያ ከተቀመጠበት ተነስቶ ጠረጴዛው ላይ የነበረ ክብ መስታወት አንስቶ ወደፊቱ አስጠጋ።
ይህን ያህል ፊት ሊያሳስብ አይገባም አለው ጓደኛው እግሩን እየፈተገ። እውነቴን ነው፣ ከአንተ የባሰ ፊት ያላቸው ብዙ ሰዎች አውቃለሁ። ኮምፕሌን አያደርጉም። እንደውም አንተ የተስተካከለ አቋም አለህ። ወንድ ወንድ የምትባል አይነት ነህ። በዚህ ላይ ጸባይ አለህ። ተመስገን በል። ደሞ ለታሪክ መምህር መልክ ምን ይሰራል? እንዲያው በአጠቃላይ መልክ ምን ይሰራል? በካርቶኒስትነት የተማርኩት አንድ እውነት ምን መሰለህ? አንድን ሰው ልትተርበው ከፈለግ መልከ መልካምነቱ አያድነውም። አተኩረህ ካየው ሁሉም ተፈልፍሎ የሚወጣ መሳቂያ ፊት አለው። ካሱ አዘነ። ጓደኛው ከጥቂት ቀናት በፊት የነገረውን የቴሌቪዥኑን ጣጣ መርሳቱ ብቻ ሳይሆን በሕይወቱ አንድ ቀን እንኳን እንደ ጉድለት አይቶት የማያውቀውን መልኩን ማሳሰቡ አሳዘነው። ወደ ጓደኛው ተመለከተ። ቆንጆ መሆኑን ለመጀመሪያ ጊዜ አስተዋለና ጠላው። እግሩን የሚታጠብበት ሳፋ ወደ ኩሬነት ተለውጦ እንደ ናርሲስ እንዲያሰጥመው ተመኘ። መስታወቱን ወደ ጠረጴዛው ከወረወረ በኋላ ወደ መደርደሪያው ተራምዶ የአባ አርጌኔስን መጽሐፍ አነሳ። ለማንበብ ሞከረ፣ ምንም አላነበበም። ለነገሩ መጽሐፉ ከንባቡ በላይ የሚያስፈልገውን አደረገለት። ፊቱን ጋረደለት። ማን ነው ኦሪጅን? አለ ካርቶኒስቱ። ኦርጄን አይደለም፣ አርጌኔስ ነው አለ ካሱ። ማን ነው አርጌኔስ? ካሱ በቀዘቀዘ ድምፅ ከዚህ በፊት የምናውቀውን የአባ አርጌኔስን ማንነት ተናገረ። ይገርማል አለ ጓደኛው። እራሱን መስለብ አልነበረበትም። መሽኛው ለሰው ልጅ በጣም ጠቃሚ ነገር ነው አለ። መሽኛው ለሰው ልጅ በጣም ጠቃሚ መሆኑን ለመጀመሪያ ጊዜ የደረሰበት ይመስል ካሱ የጓደኛው ትኩረት ከፊቱ ወደ ጭኑ ስለወረደለት እፎይታ ተሰማው። መጽሐፉን አጥፎ ወደ ቦታው መለሰ። ለነገሩ እውነትህን ነው። በምንሞትባት ጊዜ ከሰውነታችን ብልቶች ሁሉ ዘግይቶ የሚቀዘቅዘው መሽኛችን ነው አለ ካሱ። በምን አወቅ? ጠየቀ ጓደኛው። አባቴ ገናዥ ነው፣ እሱ ነግሮኛል። ከአልክስ ስንወለድ ከሰውነታችን ብልቶች ሁሉ አስቀድሞ የሚሞቀው መሽኛችን ነው። እንዴት? አለ ካሱ በተራው። አጎቴ ገራዥ ነበር፣ እሱ ነግሮኛል። ካሱም መሳቅ ጀመረ። ለካ ትስቃለህ፣ እንደ አለቃዬ ጨፍጋጋ ትመስለኝ ነበር ቀጠለ ጓደኛው ወደ አልጋው እየወጣ። ይገርምሃል አለቃዬ በሰው ፊት መሳቅ አይወዱም። ለጋዜጣችን የሚሆን ካርቶን እስልና ማሳቅ አለማሳቁን ለመሞከር ለታይፕስቶቻችን አሳያቸዋለሁ። እየተቀባበሉ ይስቃሉ። ይህኔ አለቃዬ ከቢሮአቸው ይወጡና አንድ ጊዜ እኔን፣ አንድ ጊዜ ታይፕስቶቹን እያፈራረቁ እያዩ የደሞዝ ቀን ሲደርስ ትፍነከነኪያለሽ ይሉና ወደ ቢሮአቸው ይገባሉ። ካርቶኔን ሲያዩ ሳቃቸው ስለሚመጣ ከአፍንጫቸው ጀምረው አፋቸውን በመዳፋቸው ይሸፍኑና በግድ ይኮሳተራሉ። በፊቴ ከሚስቁልኝ ደሞዝ ቢጨምሩልኝ ይመርጣሉ። ከሥራ በኋላ ግን ወደ ቤታቸው ገብተው የመጀመሪያ ፕሮግራማቸው መኝታ ቤታቸውን ዘግተው ለሁለት ሰዓት መሳቅ ነው። አንድ ቀን የሚጠሉትን ባለሥልጣን ኮርማ አድርጌ ስለ ሳልኩላቸው ሳቃቸው አመለጣቸው ሲሉ ቆዩና አጠገባቸው መሆኔ ትዝ ሲላቸው እያሉ መሳቅ ድሮ በቻርሊ ቻፕሊን ጊዜ ቀረ አሉኝ። ካሱ ሲስቅ ከቆየ በኋላ አጎቴ ገራዥ ናቸው ብለኸኝ ነበር አለው፣ የምር አለመሆኑን እያወቀ። ልክ ነህ፣ ገራዥ ነበሩ። አንድ ጊዜ ትዝ ይለኛል አረቂ ቤት ገብቶ ካቲካ ላይ ይቀመቅማል። ከፊት ለፊቱ አንድ ጎረምሳ ይጠጣል። ያ ጎረምሳ አጎቴን አረቄ ጋበዘውና ለመሆኑ አውቀውኛል ሲል ጠየቀው። የለም አላወቅኩህም ሲል መለሰ አጎቴ። እንዴት ረሱኝ? የገረዙኝ እኮ እርሶ ኖት። እኔ እንጃ አለ አጎቴ። የዘመኑ ልጆች እንደ ጉንዳን መልካችሁ እየተመሳሰለ ያስቸግራል፣ ልለይህ አልቻልኩ። ጎረምሳው ግን አይ ጃጁ መሰል እያለ እየጉተመተመ አረቂውን መጠጣቱን ቀጠለ። መቼም አጎቴ ገንዘብ ስላልነበረው አረቄ መጋበዝ አይችልም። ስለዚህ ምንም ካለ መጋበዝ የሆነ ነገር መጋበዝ ይሻላል በማለት አብረው እንዲሸኑ ጎረምሳውን ጋበዙት።
አብረው ወጡና ካረቂ ቤቱ አጥር ስር ጎን ለጎን ቆመው መሽናት ጀመሩ። አጎቴ ገልመጥ እያለ የወጣቱን መውለጃ ሲመለከት ከቆየ በኋላ ሀረግ አወቅኩህ፣ አንተ የጋሼ ስመ ወርቅ ልጅ አወቅ አይደለህምን? አለው። አዎ እንዴት አሁን ትዝ አልኩት? አለው ጎረምሳው ኮራ ብሎ። እንዴት እረሳዋለሁ? የገረስኩህ እኮ እኔ ነኝ። ካሱ በጣም ስለ ሳቀ ሰውነቱ ሲዝል ተሰማው። ዛሬ ሌሊት ካርቱኒስቱን ቤቱ መጋበዙ ትክክለኛ ምርጫ እንደሆነ አወቀ። ከነሱሪው አልጋው ላይ ወጥቶ ከጓደኛው አጠገብ ጋደም ካለ በኋላ ተጨማሪ ቀልድ ፍለጋ አይን አይኑን ማየት ጀመረ። ጎን ለጎን እንደተኙ በዝምታ ይተያዩ ጀመር። ካሱ ከጎኑ ሆኖ ያፈጠጠበት ሊረዳውና ሊያዝናናው የሚፈልግ የጓደኛው አይን መሆኑን አወቀ። ወዲያው መልሶ ግን ጓደኛው ካርቶኒስት መሆኑ ትዝ አለው። ይሄ ትዝታ ምቾት አልፈጠረለትም። በጓደኛው አይን መስታወት ውስጥ የገዛ ፊቱ ሲጋነን ያየ መሰለው። ጆሮ ከመጠኑ ሲተልቅ የአፍንጫው ቀዳዳ የጥሩምባ አፍ ሲመስል የተመለከተ መሰለው። ከዚህ ስሜት ለመሸሽ ተገላበጠ። እናም ጀርባውን ለጓደኛው ሰጠው። ምን ነው? ምኑ የከፋ ትመስላለህ? ሚስቴን አፍቃኝ ይሆናላ። አትረባም፣ አለ ጓደኛው። እኔ እዚህ የመጣሁህ ሚስትህን ለመተካት መስሎኝ ነበር። ካሱ ፈገግ ብሎ ወደ ፍራሹ ተጣበቀ። መልሶ ግን ፈገግታው እልም ብሎ ጠፋ። እዚህ የመጣሁት ሚስትህን ለመተካት መስሎኝ ነበር የሚለው አባባል ከነከነው። ቅድም ያልከው አልገባኝም፣ አለ ከደቂቃ በኋላ። ምን ያልኩት? ጓደኛው ጥያቄውን በጥያቄ መለሰ። ካሱ ጥያቄውን ከጠየቀ በኋላ አስፈላጊነቱን ተጠራጠረ። ምን ያልኩት? አለ ጓደኛው ደግሞ። ካርቶን ከስዕል ጥበብ ሁሉ የላቀ ነው ያልከው አባባል አልገባኝም። ጓደኛው እረ እንዲህ ያለ ነገር አልወጣኝም በማለት ፈንታ ካርቶን ከስዕል ጥበብ የሚበልጥበትን መስፈርት ለሀያ ደቂቃ አብራራ። ካሱ አልሰማውም። ካርቶኒስቱ ሙያዊ ማብራሪያውን እስኪጨርስ ድረስ ቀጥሎ የሚጠይቀውን ጥያቄ ሲያስብ ቆየ። ስለ እንትን ምን ታስባለህ? ስለ ምን? ስለ ግብረ ሰዶማዊነት ምን ታስባለህ? ማለት አባባሌ ግብረ ሰዶማዊ የሆነን ሰውዬ በካርቶን እንድትገልጸው ብትጠየቅ ምን ታደርገዋለህ? ወይል ምናልባት ቂጡን በጣም ትልቅ አደርገዋለሁ። እንደዚህ አድርገህ የአገር መሳቂያ ታደርገዋለህ? አለ ካሱ የጓደኛውን አቋም ለመለየት ጓጉቶ። መቼም የሚስቁ ይኖራሉ፣ አለ ካርቱኒስቱ። አንተስ አትስቅበትም? እኔ እንኳን በራሴ ሥራ የምስቅ አይመስለኝም፣ አለ ካርቱኒስቱ። ካሱ የራሴ ሥራ የተባለው ካርቶኑ ይሁን ግብረ ሰዶማዊነቱ አልገባውም። ከዚያ በኋላ ግን መረጋጋት አልቻለም። ፍራሹ ያልመጠነው በማስመሰል ዝግ እያለ ወደ አልጋው ጠርዝ ተንፏቀቀ። ከዚያ እያንዳንዱን የጓደኛውን የመገላበጥ እንቅስቃሴ በጆሮው እየተቆጣጠረ ተኛ። እንቅልፍ ባይኑ ሳይዞር አደረ። ማለዳ ላይ ካደረጋቸው ነገሮች ውስጥ መተረክ ያለባቸው የትኞቹ ናቸው? ካሱ ካርቶኒስቱን ቁርስ ጋብዞ ሸኝቶታል። ግን ስለ ቁርሱ ይዘት በዝርዝር መተረክ እዚህ ላይ አስፈላጊ ነው። መቅረብና መራቅ በሚለው ቀጥሎ በሚመጣው አጭር ታሪክ ውስጥ ስለ ምግብ በበቂ ሁኔታ ይተረካል። ካሱ ካርቶኒስቱን ከሸኘ በኋላ ወደ መታጠቢያ ክፍሉ ገብቶ የእጅ መታጠቢያ ሳህኑን ቧንቧውን ከፈተው፣ ንጹሕ እጁን መታጠብ ጀመረ። ቁርስ ከበላ በኋላ እጁን ታጥቦ እንደነበር ትዝ አለው። ለሁለተኛ ጊዜ መታጠብ ምን አስፈለገ? ወደ መታጠቢያ ቤት የመጣው
ካርቶኒስቱን በግብረ ሰዶማዊነት የመጠርጠሩን በደል ለመለቃለቅ እንደሆነ አመነ። ካርቶኒስቱ ይደፍረኝ ይሆን ብሎ ማሰቡ ራሱ የፈጠረው እንደሆነ አወቀ። ፍርሃት አቀናብሮ የመፍጠር ተሰጥኦ እንዳለው ተገነዘበ። በቴሌቪዥን ፊቱ ከታየ በኋላ የከተማው ሰው ሁሉ ወደ እኔ ይመለከታል ብሎ ማሰቡ ራሱ የፈጠረው ነገር ቢሆንስ? እጁን እየታጠበ ከመታጠቢያ ሳህኑ ጋር ወደ ተያያዘው መስታወት ሲፈራ ሲቸር ተመለከተ። ካርቶኒስቱ ትናንት ማታ ስለ መልኩ የሰጠው አስተያየት ትዝ አለው። አሁን ወደ መታጠቢያ ክፍሉ የወጣበትን ትክክለኛ ምክንያት የተገለጠለት መሰለው። ለካ የመጣው ፊቱን ለመመልከት ኖሯል። አይኑን አየ፣ አይን ነው። አፍንጫውን ተመለከተ፣ አፍንጫ ነው። ግንባሩንም ተመለከተ፣ ግንባር ነው። ከንፈሩን ተመለከተ፣ ከንፈር ነው። ጸጉሩን ተመለከተ፣ ጸጉር ነው። ታዲያ እኔ ነኝ የማላምር ብሎ ራሱን ጠየቀ፣ እንዲሁም መስታወቱን። የመለሰለት ግን ካርቶኒስቱ ነው። ይህን ያክል ስለፊት ማሰብ አይገባህም ካሱ። ከዚህ በፊት አስቦት በማያውቀው አኳኋን ስለ መልኩ ቀኑን ሙሉ አሰበ። የከተማው ሕዝብ ፊቴን አስታውሶ የፖለቲካ አቋም አስይዞ ይከታተለኛል ብሎ ማሰብ አስጨናቂ ነበር። ነገር ግን ከጭንቀቱ ውስጥ የተሸሸገ አስደሳች ገድል አለው። ከትልቅ ኃይል ጋር የመታገል ገድል። ወንጭፉ ይምታ ሚሳትም ከጎልያድ ጋር መታገል ታላቅ ገድል ነው። እንዲህ አይነቱ ፍልሚያ ካሱን ከታሪክ መምህርነት ወደ ታሪክ ሰለባነት ከፍ አድርጎት ሳያውቀው ታላቅ አድርጎት ኖሯል። ከጥቂት ደቂቃዎች በፊት ግን የፍርሃቱን መሠረት መጠራጠሩ ከዚህ ታላቅ ገድል ጋር እንዳያቆራርጠው ሰጋ። አሁን ጥያቄው የመታደን ያለመታደን አይደለም፣ የመታየት የመጋረድ አይደለም፣ የማማር ያለማማር ጥያቄ ነው። የከተማው ሰው ሁሉ ይከታተለኛል ብሎ መጨነቅ ማራኪ አይደለሁም ብሎ ከመጨነቅ ጋር ሲነጻጸር ኢምንት ሆኖ ታየው። ምክንያቱም የከተማውን ሰው ከከተማው ወጥቶ ማምለጥ ይቻላል። ከማያምር መልክ የሚገላግል ምን አለ? ምናልባት ሞት፣ ምናልባት ሄምሎክ። ወደ መስታወቱ በድጋሚ ተመለከተ። ዓይኑን በጥርጣሬ የተሞላ ዓይን ነው። አፍንጫው ትኩስ የላብ እንክብሎች የተንጠለጠሉበት አፍንጫ ነው። ከንፈሩ የሚንቀጠቀጥ ከንፈር ነው። ጸጉሩ ያልተበጠረ ጸጉር ነው። ግንባሩ ስሮች የወረሱት ግንባር ነው። እንደሚያምር የሚነግረው ከመስታወቱ የተሻለ ማስተማመኛ ፈለገ። ማታ ከካርቶኒስቱ አጠገብ ተኝቶ ሳለ ይደፍረኝ ይሆን ብሎ መፍራቱ ምንኛ ከንቱ ኖሯል። ምን ነበር ካርቶኒስቱ ግብረ ሶዶማዊ በሆነና ልድፈርህ ብሎ በተጋበዘ ኖሮ? ካሱ ማራኪና አማላይ መሆኑን ያኔ ሊያረጋግጥ ይችል ነበር። ውብ ስለሆንኩ ተፈታተንኩት ብሎ ሊጽናና ይችል ነበር። ያለፈው ሌሊት የጓደኛውን ማንነት ብቻ ሳይሆን የእሱን ውበት የሚያረጋግጥለት መልካም አጋጣሚ እንደነበር ሲያስብ በማለፉ ተቆጨ። ስለ ሚስቱ ስቴላ ማሰብ ፈለገ። የቀድሞ ተማሪው ስለነበረችው ሽማውም ማሰብ ፈለገ። ነገር ግን ይህንን ሲያደርግ እግረ መንገዱን የሚያስቆጭ ትዝታዎች እንዳይቀሰቅስ ስለፈራ ተወ። ቀጣዩ ሌሊት ሲመጣ የትኩረቱን አቅጣጫ ከፊቱ አንስቶ እንዴት መተኛት እንዳለበት ብቻ ማሰብ ጀመረ። ከአንድ የአበሻ ሌሊት በኋላ ከናቡከደነጾር በኋላ እንደ ተፈጠረች ኢየሩሳሌም ሕይወቱ ተለዋውጦ እንደሚያገኘው አመነ። ፊቱን መቅበር የሚችልበት አንድ እንቅልፍ ያግኝ ብቻ። አልጋው ላይ ወጥቶ ወደ ዴቪድ ስዕል መመልከት ጀመረ። ካሱ በልቡ ከሊቁ ጋር ዲያሎግ ማድረግ አማረው። ካሱ፣ በመሞትህ አዝናለሁ። ሶቅራጥስ፣ አትዘን። አባትህ እንደሚሉት ሞትና እንቅልፍ መንትያ ናቸው። መተኛት አያስፈራኝም። ካሱ፣ ሞትና እንቅልፍ መንትያ ናቸው ማለት ምን ማለት ነው? እኔ እንጃ፣ አባትህን ያሉት ሞትን ለማኮሰስ የፈጠሩት አባባል ይመስለኛል። ሞት ምን ቢወጣጠር ከተኛ ሰው ቁመት አይገዝፍም ለማለት የፈለጉ ይመስለኛል።
ወደ ደቀ መዛሙርቱ ዞሮ ሽ ድምጽ ቀንሱ፣ በሳይለንሰር አልቁሱ፣ ወይ ወጣ ብላችሁ ጨርሱ። የምን ማላዘን ነው እዚህ? ምን ይያልከኝ ነበር? ለመሆኑ ምንድን ነው የፈለከው? መተኛት ማለቴ ተኝቶ መነሳት። ለምን መፍትሄ አልጠቁምህም? ምን መፍትሄ አለ? ወሲብ። ወሲብ ጥሩ መፍትሄ ነው። እንዴት? ወሲብ እንቅልፍ ያስመጣል። 4 ነጥብ። አላሳመንከኝም የእኔ ወንድም። ከዚህ በኋላ ለዲያብሎስ እንጂ ለዲያሎግ ጊዜ የለኝም። ከሴት ጋር ተኝተህ ታውቃለህ አታውቅም? አውቃለሁ። ታዲያ የወጉን ካደረክ በኋላ እንቅልፍ እንቅልፍ አይልህም? እሱስ ይለኛል፣ ግን በሪዝን የበለጠ ብታሳምነኝ ደስ ይለኝ ነበር። ሪዝን አያስፈልግም። ሪዝን ሄምሎክን ወደ ወይን መለወጥ አይችልም። ልክ ነው። ወሲብ ለእንቅልፍ ጥሩ መፍትሄ ሊሆን ይችላል፣ ግን ከየት ይመጣል? አንድ አማራጭ አለ። ስቴላ ወደ እንግሊዝ ከመሄዷ 2 ቀናት በፊት ቤተ ክርስቲያን አብሯት እንዲሄድ ለምነው ነበር። ታዘዘላት። ቅጥር ግቢው በር ላይ ሲደርሱ በሹክሹክታ በመድኃኔ ዓለም ስም አልልኝ ስትል ሰማት። ግራ ተጋብቶ የጎንዮሽ ተመለከታት። እኔ እስከምመጣ ገላ ሌላ ሴት ላይ ነካም አልልኝ አለችው። ይህንን ስትናገር እያንዳንዷን ቃል እንደ መርዶ ነጋሪ በለሆሳስና በፍርሃት እየረገጠች ነበር። አባባሏ እንግዳ ደስታ ፈጠረበት። ከእሷ በፊት ከሌላ ሴት ጋር ተኝቶ አያውቅም። አሁን ግን ከሌላ ሴት ጋር ላትተኛ ቃል ግባልኝ ብላ የተጋረደውን ገለጠችለት። በሌሎች ሴቶች የመወደድ ዕድል እንዳለው አረጋገጠችለት። ዝቅ ሲል የእጇ መዳፍ አገጩ ስር ተዘርግቶ ተመለከተ። እያመነታ ለጥቂት ደቂቃዎች አፈጠጠበት። በዚህ አኳኋን ተጨማሪ ሰከንዶችን መጨመር ለመታመን አለመሰናዳቱን የሚያሳብቅ መሰለውና መዳፉን በመዳፏ ጮለው። በሄደች በወሩ ከቀድሞ ተማሪዎች ከአንዲቷ ጋር ተኛ። ዛሬ በኮንደም ባልለው ኖሮ መሃል ላይን አፍርሸው ነበር አለ። ሸኝቷት ወደ ቤቱ ተመልሶ ከስቴላ ፎቶ ጋር ሲፋጠጥ በኮንዶም ከሴት ጋር የተኛ ወንድና ደምኑ ያልዘነበ ሰማይ አንድ ናቸው አለ በልቡ። ለቀድሞ ሰው ይላል ካሱ፣ የወሲብ ዓላማ ዘርን መቀጠል ነበር፣ መዝናናት አይደለም። የጥንቱ ሰው ሴትን የሚገርዘው በዚህ ሂሳብ ነው። ከእርግዝና ጉዳይ ጋር የሚያገናኘው ነገር ስለሌለ እንደ ትርፍ አካል መወገድ ነበረበት። አያቶቻችን የወሲብን ዓላማ ከእርግዝና ጋር ብቻ ያገናኙት ከተፈጥሮ ኮርጀው ነው። የሰማይና የምድር ግንኙነት የባልና የሚስት ተደርጎ ይወሰድ ነበር። የሁለቱ የወሲብ ዝምድና የሚገለጸው በዝናብ ወቅት ነው። ከዝናብ በኋላ ምድር አርግዛ ቢሻት ጨፌ፣ ብትፈልግ እንቁራሪት ትወልዳለች። ሰውም በምድርና በሰማይ ኅብር ወሲብን እንዲቀጥል ተፈቅዶለታል። ወንዱ ወሲብ አደረገ የሚባለው ወደ ሴቷ ገላ ፈሳሹን ሲያወርድ ነው። ሴቷም ስትረጥብና ስታረጥብ ነው። ያለ ፈሳሽ ቅብብሎሽ ወሲብ አይታሰብም። በኮንደም የሚደረግ ግንኙነት የወሲብ መሠረተ ነገር የሆነውን የእርጥበት ልውውጥ ስለሚያግድ ወሲብ አይደለም። ካሱ ከቀድሞ ተማሪው ጋር ከአንድም 2 ጊዜ ተኝቷል። ግን ከላይ ባነሳነው ምክንያት እንደ ወሲብ ሊቆጥረው አልፈለገም። ስለዚህ ከስቴላ ጋር የገባውን መሐላ እንዳላፈረሰ ራሱን አሳመነ። ኮንደም ከበሽታ ፍርሃት ብቻ ሳይሆን ከህሊና ወቀሳም ሰወረው። ለተማሪቱ ደወለላት። ስልኳ በተደጋጋሚ ጥዝ ሲል ቆየ። የለችም፣ ወይም ለማንሳት ፈቃደኛ አልሆነችም። ከዚህ በፊት በደወለ ቁጥር በጥድፊያ ታነሳለች። በጥድፊያ ወደ ቀጠራት ቦታ ትመጣለች። ዛሬ ግን ስልክ አታነሳም። ስልኩን ለማንሳት ፈቃደኛ አልሆነችም ከማለት ስልኩን ለማንሳት አልተቻላትም ብሎ ራሱን ሊያሳምን ፈለገ። ስልክ ለማንሳት የማይመቹ አጋጣሚዎች በዚህ ሰዓት ምንድን ናቸው? ብዙ ቢሆኑም እሱ ግን ገላዋን እየታጠበች እንደሆነ ገመተ። ስልኳ ለመነሳቱ ጠቀመው። በውሃ መሃል ዕርቃኗን እንዲያስባት አጋጣሚ ፈጠረለት።
ከግማሽ ሰዓት በኋላ እንደገና ደወለ። አሁን የረጠበ ጸጉሯን በፎጣ ያደረቀች ወደ ስልኳ ስትሮጥ በሐሳቡ ተመልክቶ ፈገግ አለ። ስልኩ ግን እንደ ወፍራም ዝንብ ጥዝ ከማለት በቀር ያሻገረው ድምፅ አልነበረም። አሁን ሻወሩን ወደ ዋና ካላሳደገው በቀር ይህን ያክል ውሃ ውስጥ ሆና ማሰብ ከበደው። ምናልባት ማነጋገር አልፈቀደች ይሆናል። ሴተኛ ዳሪ አለና በብስጭት ሞባይሉን ወደ አልጋው አሽቀነጠረው። ትንሽ ተንጎራደደና ሴተኛ ዳሪ እንዲህ ያለው ማንን እንደሆነ ራሱን ጠየቀ። ስልክ አላነሳ ስላለችው የቀድሞ ተማሪውን ነው? ስልክ አልደውል ስላለች ሚስቱን ስቴላን? ይህን ማመን የማይቋቋመው ስለሆነበት ወደ መስኮቱ መጣና ሴተኛ አዳሪዎቹ ወደሚሰሩበት ኤክስ ፐፕ እየተመለከተ በዝግታ ሴተኛ አዳሪ ብሎ አጉተመተመ። በተከራየበት ቤት ፊት ለፊት ያለ የመጠጥ ግሮሰሪ ነው። ምድር ቤቱ መጠጥ ቤት ነው። ፎቅ ላይ ግን መኝታ ቤት አለ። ሁልጊዜ ወደ ቤቱ ሲመጣ የግሮሰሪዋን የፎቅ ክፍሎች መስኮቶቹን ማየት ያዘወትር ነበር። ጃኖ የመሰሉ መብራቶች የመስኮቶቹን መጋረጃ ቀልተው ከተመለከተ ሴተኛ አዳሪዎቹ ደንበኞቻቸውን እያስደሰቱ መሆኑን ይረዳል። ሳያውቀው ለረዥም ጊዜ ፈዞ በቀላው መጋረጃ ላይ ያለውን የጥላዎች ውዝዋዜ ይመለከታል። በኮከቦችና በመጠጥ ቤቱ መሃል የሚሳረሩ ወፎች እንደማየት ነበር። ከዕለታት አንድ ምሽት በዚህ የሐሳብ ትርኢት ላይ ተጠምዶ እያለ ከመጠጥ ቤቱ ግሮሰሪ ግድም ሽቶ የሸተተው መሰለው። ወደ ሽታው ሲዞር ተመለከታት። ባለችበት ሆና አሞጥሙጣ ማስቲካ ከከንፈሯ አስፈነጠረች። ከማስቲካው ጋር አብሮ ከንፈሯ ወደፊት የተወረወረ መስሎት ደነገጠ። አሁን ወደ እሷ ለመሄድ ፈለገ፣ ግን ከዚያ በፊት በቅርብ የሚገኝ አማራጭ መኖሩን አለመኖሩን ማረጋገጥ ነበረበት። እንደገና ወደ ሟቹ ሰቁራጥ ስዕል ተመለከተ። ሰውየው እስካሁን ጽዋውን አልጨለጠውም። በጽዋው ጠርዝና በሊቁ ከንፈር መካከል ባለው ርቀት ውስጥ ሌላ የዲያሎግ ዕድል ምነው በኖረ ብሎ ተመኘ። ካሱ በዝግታ ወደ አንሶላው ገባ። ጣቶቹን ጭኑ ስር በትኖ ዐይኖቹን ጨፈነ። ዐይኖቹን ሲከፍታቸው አፈረ። አፍረትን ለማጥፋት አንድ አቋራጭ መንገድ አለ። የቀደሙ ታላላቅ ሰዎቹን የአፍረት ተካፋይ ማድረግ። ይሄኔ አሳፋሪው ነገር መልኩን ለውጦ ክብር ይሆናል። ብዙ አባቶች ልጆቻቸውን ሰባት ጊዜ አንደኛ ክፍል ሲወድቁ ማህሌታ ያሬድም እኮ እንዲህ ነበር ብለው ለጎረቤቶቻቸው ይናገራሉ። የማህሌታ ያሬድ ትልቁ ፋይዳ የኢትዮጵያን ሙዚቃ ማግኘቱ አይደለም፣ በኋለኛው ዘመን ከክፍል ደጋግመው ለሚወድቁ ልጆች በኩር መሆን ነው። አጼ ዮሐንስ በመተማ አስከሬናቸው ተማርኮ አንገታቸው ተቆረጠ። ይህ ጀግንነትና ኩራትን በሚያመለክቱ አባቶቻችን ፊት ወደር የለሽ ውርደት ነው። ይህንን አፍረት ወደ ክብር ለመለወጥ ገጣሚያን የንጉሡን አንገት ከመጥምቁ ዮሐንስ ፍጻሜ ጋር አመሳሰሉት። መጥምቁ ዮሐንስ የመጣው የኢየሱስ መንገድ ጠራጊ ለመሆን አይደለም፣ የኢትዮጵያን ንጉሥ ከምርኮኝነት ወደ ሰማዕትነት ከፍ ለማድረግ ነው። ካሱ አሁን አንሶላው ውስጥ ገብቶ እጁን ወደ መሽኛው ሲሰድ አፍረቱን ለማስረሳት ከእሱ በፊት በሴጋ ስሙ የተጠራ ታላቅ ሰው እንዲኖር ተመኘ። በአፍረት የተሸበሸቡ ዐይኖቹን ወዲያ ወዲህ ሲያንከራትት ዴቪድ በሳለው ስዕል ውስጥ ካሉት ደቀ መዛሙርት መሃል ሐሳብ ብልጭ አለለት። ከደቀ መዛሙርቱ መሃል አንቲስቴነስ አንዱ እንደሆነ ገመተ። አንቲስቴነስ ሕዝብ በተሰበሰበበት አደባባይ ሴጋ እየመታ ረሃብንም እንዲህ በቀላሉ ማስታገስ ቢቻል እንዴት ጥሩ ነበር ያለውን በአንድ ቦታ እንዳነበበ ትዝ አለው። ይህ ትውስታ አፍረቱን ማጥፋት ብቻ ሳይሆን ከዚህ በፊት ያልነበረውን ክብር አጎናጸፈው። በሴጋ በኩል ከሶቅራጥስ ደቀ መዛሙርት አንዱ ሆነ። ዐይኑን ጨፈነ። ከዚህ በፊት ያደረጋቸውን የወሲብ ትዕይንቶች በምናቡ ማምጣት ፈለገ።
ነገር ግን የራሱን ገላ የሚያጠቃልል ስዕል አልመጣልህ አለው። ማየት የቻለው በአእምሮ ስክሪን ላይ የታተመውን የስቴላን እርቃን ብቻ ሆነ። ስሜቱ ሊቀሰቀስ የሚችለው በእሷ ገላ ላይ የእሱ ገላም ተደርቦ ስሎ ማየት ከቻለ ብቻ ነው። የስቴላ ገላ ከእሱ ገላ ጋር ሲቆራኝ ምን እንደሚመስል በሐሳቡ ለመሳል ደጋግሞ ሞከረ። የራሱን ገላ ከመልኩ ጋር ጠቅልሎ ለጊዜው ስለ ረሳው አሁን አልታየህ አለው። በምትኩ ከዚህ በፊት በፕሌይቦይ ላይ ያያቸው የወንድ እርቃን ገላዎች ተራ በተራ ያለ ፍቃዱ መጡበት። ሁሉም ነጭ ገላ ስላላቸው የእሱን ገላ ሊተኩለት አልቻሉም። ነጭ ገላዎችን ከሐሳቡ ሊያባረራቸው ሞከረ፣ ግን አራቁለትም። ከዚህ በፊት በሐሳቡ ወደ ገተረው የስቴላ ገላ ያለ ፍቃዱ ሲቀርብ ተመለከታቸው። ሰይጣን የገዛ ገላውን ምስል ደምስሶ በምትኩ የእንግሊዝ ወንዶችን እርቃን እንደሚመስልና ናሙና ያቀረበለት መሰለው። ስቴላ ከእንግሊዝ ወንዶች ጋር ተኝታ በሐሳቡ ታየችው። ሰውነቱ በቅናት እንደ በረዶ ቀዘቀዘበት። ካልጋው ወረደ። ካልጋው ወርዶ ራመድ ሲል ከግርጌ የነበረው አነስተኛ ጠረጴዛ ግር ጠልፎ ስላንገዳገደው ከመውደቅ ለትንሽ ተረፈ። ቤቱን ባሰናዳበት ወቅት ለብዙ ደቂቃዎች አውጥቶ አውርዶ ለጠረጴዛው ማስቀመጫ ትክክለኛ ቦታ ያገኘ መስሎት ነበር። አሁን ግን ተጠራጠረ። ሥርዓት ማስያዝ ማለት በሌላ ቅርጽ ማዘበራረቅ ሆኖ ታየው። በሥርዓት ላይ እርግጠኛ የሚሆኑ ሴቶች አማልክትና መሪዎች ናቸው አለ በልቡ። ስቴላ ስላልደወለችለት ተከፋ። ነገር ግን እርግጠኛ ሆና የምትከራከርለት ምክንያት እንደሚኖራት አወቀ። ለምን በዚህ ሰዓት አልደወልሽልኝም ብሎ ማለት አማልክትን ለምን ሐይቁን እንዲረጋ አደረጋችሁት? ለምን ወንዙን እንዲወርድ ፈቀዳችሁለት? ብሎ እንደ መጠየቅ ነው። እግሩን እያሸ ዝም አለ። በሕይወቱ ለመጀመሪያ ጊዜ ከሴተኛ አዳሪ ጋር ሊያድር ነው። አጠገቡ ተኝታለች። እስከ እኩለ ሌሊት ድረስ አብሯት ከጠጣ በኋላ ስሙን ነገራት። ምን ተብሎ ቢጠራ ግድ እንደማይኖራት አያውቅም። በሴተኛ አዳሪ ልብ ውስጥ ወንዶች ቁጥር እንጂ ስም የላቸውም። አጠገቡ ተኝታለች። ወደ ኤክስ ፐብ እንዴት እንደመጣ ለማስታወስ ሞከረ፣ ግን ከድንግዝግዝ በስተቀር በገሃድ የተገለጠለት አልነበረም። ሲገባ የትንባሆና የሽቶ መዓዛ ተቀበለው። አራት ሴቶች ፈንጠር ፈንጠር ብለው ተቀምጠዋል። ከአንድ ጎረምሳ በቀር ክፍሉ ውስጥ ሌላ መሸተኛ አላየም። ጎረምሳው ትዝ ይለዋል። በመብራት ይሁን በስካር እንጃ ሁለመናው ቀልቶ ነበር። ከዕለታት አንድ ቀን ማስቲካዋን ከከንፈሯ ካስፈነጠረችው ሴት ፊት ለፊት በቅልጥማም ወንበር ላይ ተቀምጦ በጨርቃም ጉልበቱ ውብ ጭኗን ይፈትጋል። ከሴቶቹ አንዷ ካሱን ታዘዘችው። ጊዜው ያመፅና ያፈሳ ስለሆነ ወንዶች አይታዩም። ካሱ ልክ እንደ ራፐሩ ሻጊ ፍም በመሳሰሉ ሴቶች መሃል ራሱን አገኘው። በሕይወቱ በአንድ ጊዜ አራት ሴቶች በምኞት ተመልክተውት አያውቁም። በአንድ ጊዜ በአራት ሴቶች ጭን ውስጥ የመውደቅ ሐሳብ ድንገት ብልጭ ስላለበት ልቡ በፍጥነት ይመታ ጀመር። ጎረምሳው ማውጋት ጀመረ። አይ ትናንትና ለትንሽ ከእጃቸው ባልወጣ ኖሮ ዛሬ ራሴን ተላጭቼ ከርችሌ ነበርኩ አለ ጎረምሳው። ጎረምሳው የመንግሥት ወታደሮቹን በድንጋይ ከተፋለሟቸው ተቃዋሚ ወጣቶች አንዱ እንደሆነም ገመተ። አይ ካሱ፣ ስንት ወታደር ፈነከትክ? አለችው ልጅቱ። ማ እኔ? አንተ። ልጅቱ ራሷን አነቃነቀች። ምን በድንጋይ ወርውረህ ነው የምትይ? አዎ፣ ለነገሩ ሰባት ድንጋይ ወረወርኩ። ስድስቱን ፖሊሱ በጋሻው መከተብኝ። ሰባተኛውስ? የምን ሰባተኛ ነው የምታወሪው? ድንጋዩን ያቀበልሽኝ አንቺ ነሽ እንዴ? አለ ጎረምሳው። አይ ሰባት ድንጋይ ወርውሬ ስላልክ እኮ ነው።
ጎረምሳው መልስ ሳይሰጥ ድራፍቱን ከጨለጠ በኋላ የጨለጠውን ለመሽናት ወጣ። ሲመለስ ቀበቶውን ያስተካከለ ሰባተኛው ድንጋይ ልክ ነሽ ልጄ፣ ሰባተኛውን ድንጋይ ወርውር ያለው ካለ በኋላ ወደ ካሱ ዞሮ መንገዱ ዳር የተቀመጡትን ሽማግሌ ለማኝ ታዲያ በምን ፈነከትኳቸው ሲል ሴቶቹ ሳቁ። ካሱ የጎረምሳው ወግ ረስቶት የቆየውን የጊዜውን ሁኔታና ፊቱን አስታወሰው። ሴቶቹ አሁንም ያዩታል። አሁን ግን አስተያየታቸው የምኞት ላይሆን ይችላል። ፊቱን ለመርሳት ቢራውን ደጋገመ። 4፣ 5፣ 6 የቢራው ጎርፍ ፊቱን እንደ ጠመኔ ማጥፊያ ደመሰሰለት። አንዷን ይዞ ወደ አንዱ መኝታ ክፍል ወጣ። ይሄው አጠገቡ ተኝታለች። ከዚያ ብድግ አለችና ቀበቶውን መፍታት ጀመረች። ምን ልታደርጊ ነው አላት። ለምን እንዳላት ሳይገባው ልብስ ላወልቅልህ? ለምን ለምን ላውንደሪ ላስገባልህ ነው። በቲሸርትና በፓንት ሲቀር ወደሱ ተመለሰች። ከላይ ልሆንልህ አለችው። ኮንዶሙን ካጠለቀችለት በኋላ እንዳሻሽ አላት። ቤትም ብትሆን ግድ አልሰጠውም። እንቅልፍ እንጂ እርካታን ፈልጎ እንዳልመጣ ያውቃል። ከላይ ሆነች። በትልቁ መቀመጫዋ እንዳይሰበርበት ሰጋ። አባር ጌኔስ ትዝ አሉት። በዝግታ ቁጭ ብድግ ማለት ጀመረች። ሰውነቱ ወደ ሰውነቷ በጣም ለመቅረብ ሲሳብ ተሰማውና አፈረ። ለእርካታና ለጣዕም እንዲገደው አልፈለገም። ሰውነቱ ላይ ያለችው ጋለሞታ አይደለችም፣ ሥጋ የለበሰች የእንቅልፍ ኪኒን ናት። በፍጥነት ቁጭ ብድግ አለችበት። ቶሎ ላለመገላገል ስሜቱን ለማራዘም ሲሞክር ተሰማውና በራሱ ተበሳጨ። ከሁለት ደቂቃ በፊት መጥቶበት ነበር፣ ግን ዐይኑን ጨፍኖ አእምሮውን ጨፍኖ አዘገየው። ቁጭ ብድግ ማለቷን ድንገት አቆመችና እጭ አለች። ምንድን ነው አላት። የሆነ ነገር እየቀፈፈው ተቀዷል። ምኑ? ኮንዶሙ። ምን ቀደደው አለ ደንግጦ። እግርህ ልበልህ? ፊቱን በእጆቹ ሸፈነ። ከላዩ ላይ በዝግታ ወረደችና አይዞህ ያለ ነገር ነው አለችው። እንዴት? እምልህ እንዲህ አይነት ነገር ብዙ ጊዜ ይገጥማል። እንዴት? አለ ድምፁን አጎርንኖ። በዚህ ወር እንኳን እንዲህ አይነት ነገር ሲገጥመኝ አንተ አራተኛው ነህ አለችው። በተሸነቆረው ኮንዶም በኩል ነፍሱ ሾልካ የሄደች ይመስል ለአፍታ ያህል በድን ሆኖ ቆየ። ወደ ቀልቡ ሲመለስ ልብሶቹን መልበስ ጀመረ። ወደ ሱሪው ገባ፣ ወደ ኮቱ ገባ፣ በመጨረሻም ወደ ጫማው ገባ። ግን በኮንዶሙ ሽንቁር በኩል ከገባው አዲስ ፍርሃት ገላውን መጋረድ አልቻለም። ከኤክስ ፐብ ሲወጣ ወደ ላይ አንጋጠጠ። በሰማዩ ገጽ ላይ ከዋክብት እንደ ፈንጣጣ ተበትነዋል።